ሰላም ያገርጆች፣ እንዴት ከረማችሁ? ሰላማችሁ? ያው ሪታይርድ ነኝ። እስኪ ዛሬ መጥቻለሁ። ኑና ስለ አንዳንድ ነገሮች እየተነጋገርን ጸጉሬን ትሪትመንት ስቀባ አሳያችሁ ማለት ነው። ትሪትመንት እያደረግኩ ከእናንተ ጋር እየተወያየሁ ጸጉሬን ለምን ትሪትመንት አላደርግም ብዬን የመጣሁት ማለት ነው። እና ዛሬ ኑ እስኪ ግቡና እስኪ እንወያይ ስለ አንዳንድ ነገሮች። ብዙ ነገሮች እየሰማን ነው ሶሻል ሚዲያ ላይ እና ሶሻል ሚዲያ ላይ የምንሰማቸውን ነገሮች በጣም አሳሳቢና አስደንጋጭ ሆነዋል እንደምታዩት ማለት ነው። እና ስፔሻሊ በሴቶች ዙሪያ የምንሰማው ነገር፣ እኔ ደግሞ የሴቶች ልጆች እናት ነኝ እና የራሴ ልበልና ኑና እየተወያየን ጸጉሬን ትሪትመንት ላደርግበት በዛውም ደግሞ ከእናንተ ጋር ልወያይ ብዬ የመጣሁት እና ቪዲዮ ጽዳት አለው የለውም እስኪ ንገሩኝ። ቪዲዮ ጽድት ያለ ነው በደንብ ታያችኋለው። ቪዲዮ ጽድት ያለ ግን እንጃ ከኔ በኩል ምን እንደሆነ አይታየኝም። እናንተ ቪዲዮ ጽድት ያለ ነው እስኪ ጻፉልኝ። እስኪ እንዴት ናችሁ? ሰላም ናችሁ ወይ? አማን ነው ወይ? ቪዲዮ ጽዳት አለው? እሺ እሺ፣ ይታያችኋል በደንብ ፀጉሬ ምናምን ገብቶላችኋል ወይስ ትንሽ ከፍል አድርገው ቪዲዮ ምን ታስባላችሁ? ይታያችኋል አይደለ? በቃ እሺ፣ አመሰግናለሁ በጣም ቴንክ ዩ። እንዴት ናችሁ? ሰላም ናችሁ ወይ? ዛሬ እስኪ ከእናንተ ጋር እየተወያየን ፀጉሬ ላይ ላይፍ ትሪትመንት እያደረግኩኝ ያሳያችሁ ብዬ ነው የመጣሁት እና እንደምታዩት እንደምታውቁት ሰሞኑን ብዙ ነገር ሶሻል ሚዲያ ላይ አጥሩ አይደለም አጥሩባችሁ አይደለም ማሳጠር ትንሽ ታጠሯለሁ፣ ግን እስኪ ታታያችኋለሁ። አጥሩ ሳይሆን ሽሪንክ አድርጎ ነው እንጂ ጥረት አንትቶ አይደለም። ደህና ነኝ፣ እግዚአብሔር ይመስገን ደህና ነኝ። ፀጉሬ ሙሉ በሙሉ ገብቶላችኋል? ሙሉ በሙሉ ገባ አይመስለኝም፣ ግን እስኪ ያለውን ሁኔታ እያወራን እንዴት ናችሁ? ሰላም ናችሁ? የሚበርግ ባብ አዎ፣ ጠቆርጮ አለሁኝ ፀጉሬን። እኔ ፀጉር እኮ እንደ ድሮ አይደለም፣ ምን ታውቋላችሁ አለ ኢትዮጵያ ከቤሌ በፊት እንዳለው አይደለም ፀጉሬ። ግን ደህና ነው እግዚአብሔር ይመስገን፣ ቆንጆ ነው። አሁን ግን እንትን አድርጎ ነው ስብስብ ስላለ ነው እንጂ አጥሮ ምናምን አይደለም ፀጉሬ። ሀገሬ ልጆች አሳያችኋለሁ፣ አሁን ታዩታላችሁ። ይመጣል ኮመንቱ እንዴት እንደሆነ ታዩታላችሁ። ያና እንዴት ናችሁ ብዙዎቻችሁ? ታዬ ምን ነው ዝም አልሽ? ሁሉ ሰላም ናቸው ልጆቼ፣ በጣም ደህና ናቸው። ብዙዎቻችሁ ታዬ ምን ነው አንቺ ብቻ ዝም አልሽ ብላችሁኛል በሴቶች እህቶቻችን ጉዳይ ላይ እና አዎ፣ ፍሪዝ ይሆናል ከርል ይሆናል ማለት ነው። ከርሉን ያሳጠረው እጥር ያደረገው እሱ ነው። እንደምታዩት ያው የስንት ጊዜ የ15 ቀን ያለፈው ፀጉሩ ማለት ነው። ልታጠበው ነው እና ውህድ ላደርግበት ነበር ከትናንትና በፊት ነው፣ ከዛ በፊት ነበረ ውህድ ላደርግበት የነበረውና ግን አልተመቸኝም። ስራ ስለበዛብኝ አልተመቸኝም። ያው ነገም ስራ ገቢ ነኝ፣ ግን እስኪ ዛሬ ከእናንተ ጋር ሁኔ ተቀብቼው ለነገ ደግሞ ጽድቅ ብዬ ካጥቤው እሺ እሺ እነግራችኋለሁ። ታጥቤው ትንሽ ዝቅ ልበል፣ አይታየም? ዝቅ ልበል ወይንስ ከፍ ላድርገው ቪዲዮ? አሁን ታያችኋለሁ። ምንም ችግር የለም። እሺ አመሰግናለሁ። በደንብ ያ አንዳንድ ሰዎች አልታየም ብላችሁኛል እና ሙቅ ውሃ አለኝ እዚህ ጋር ለብ ያለ ውሃ ነው ሁሌ እንደምጠቀመው ማለት ነው። ዛሬ በላይ እያያችሁን ላሳያችሁ ማለት ነው። መጀመሪያ የማደርገው ከሙቅ ውሃ ነው የሚጀምረው ማለት ነው እና ሙቅ ውሃ ተፍትፌበት የፀጉር ማፍታቻ ባለፈው ያሳየኋችሁ ያው ከኮሮና ምክንያት ጋር የተያያዘ ስለተዘጉ ሱቆች የለኝም ማፍታቻው እና እሱ የለኝም። ዛሬ የምጠቀመው እዚህ ጋር የምትመለከቱት ኦሊቬራ አለኝ። እዚህ ጋር ደግሞ ውህድ አዘጋጅቻለሁ፣ የፀጉር ውህድ እና ደግሞ ሌላ ደግሞ ራሴ የቀመምኩት ቅባት አለኝ እና ቅባት ለፀጉር ስታጠምታጠ የምቀባው ቅባት አለኝ ማለት ነው እና ኦሊቬራ ኦኬ አድርገው። እኔም እንደሱ ፊት ለግዛት ይሰማኛል። ስልኬን ትንሽ ከፍ አድርገው ብዬ እያሰብኩ ነበር እና ስላላችሁን ቴንክ ዩ። የቱ ጋር ነው? ከዚህ በላይ ከፍ አይልም እንዴ? አይ ቲንክ ይላል ይመስለኛል፣ ይላል ይሄ ነገር ከፍ ይላል። ያው አሁንስ ኦፍ ሊ አሁን ያ አሁን ምስክር ታያችኋለሁ ብዬ አስባለሁ። አልታያችሁም? አሁን ያ እንደዚህ አድርጌ ያ ኦኬ። ስለ ሰናፍጭ ዘይት ከዚህ በፊት በደንብ አድርጌ ቪዲዮ ሰርች የላችኋለሁ እና
እንደውም ይመስለኛል የዛሬ አመት ነው የሰራሁት የሰናፍጭ ዘይትን ቪዲዮ ማለት ነውና ሰናፍጭ ዘይት ጸጉራችሁ ለተቀጣችሁ እንደ ኖርማል ቅባት ብታዩት የሚታው ዘይት ነውና በጣም ቆንጆ ነው ለጸጉር እድገት በጣም ቆንጆ ነው የጸጉር ፕሮሲቲ አይመርጥም ለሁሉም አይነት ጸጉር ሆናል እሺ አመሰግናለሁ ለሁሉም አይነት ጸጉር ይሆናልና ሰናፍጭ ዘይት በማንኛውም ሰዓት ላይ ለባደርጋችሁ ተጠቀሙ በጣም ለጸጉር እድገት በጣም ቆንጆ ነው እና ተጠቀሙት ሪኮመንድ አደርጋለሁ ከዚህ በፊት ብዙ ጊዜም ሪኮመንድ አደርጋለሁ እና ከብዙ ዘይቶች ይልቅ እንደ አልመንድ ቆንጆ ነው እንደ አልመንድ ነው ጥቅሙ ማለት ነው ግን የሰናፍጭ ዘይት ግን ጥቅሙ ይለያል ለጸጉር እድገት በጣም ቆንጆ ነው ለጸጉር ብዛት ይጠቅማል እና ደግሞ ሽታ ትንሽ አለው ትላላችሁ እንጂ ሽታው ብዙም የተቃነን አይደለም ግን ሽታው ትንሽ በዛ ብንትሉ ከሆነ ጸጉራችሁ ሎ ፖሮሲቲ ከሆነ ለሎ ፖሮሲቲ የሚሆኑ ብዬ ያልኳቸው ዘይቶች አሉ አይደለም ከእነሱ ጋር ቀላቅላችሁ ትጠቀሙት በጣም ቆንጆ ነው እና ተጠቀሙት እላችኋለሁ ይሄ ኦሊቬራ ነው ሚሌራው እንደዚህ አድርጌ ከስር ጀምሬ ኦሊቬራ ባይዘው ለጸጉር ማፍታሻ ብትጠቀሙ በጣም ቆንጆ ነው እንደዚህ አድርጌ ኦሊቬራውን ተቀባለሁ ማለት ነው ጸጉራችሁን ሙሉ እየተቀባችሁ ከዛ በኋላ ግን ጸጉራችን ኦሊቬራ ለሁሉም ጸጉር አይስማማም ሊቪንግ ኮንዲሽነር አድርገን ምንተው ምን ይሆናል አይተው የጸጉራችን ፕሮሲቲ ይወስነዋል ኦሊቬራ ሎ ፕሮስቲ ከሆነ ጸጉራችሁ ስለሚከብደው ጸጉራችሁን የስሩን ሊደፍነው ይችልባችኋል ሊደፍነው ይችላል እና ደግሞ ጸጉራችሁ ላይ በምታቆይበት ሳለ ኦሊቬራ የኦሊቬራ ዘይቱ ከባድ የሚባል ዘይት ነው ኦሊቬራ ዘይትነቱ እዚህ ላይ ራሱ ስታዩት ከባድ ነው እና ዘይቱን የምሰሩበትን ዘይት በብዛት ኦሊቬራ የሚመከረው ቢሰራ ከኮኮናት ዘይት ካለው እና ኮኮናት ዘይት ደግሞ ሎ ፕሮስቲ ጸጉራችን ላይ ስለማንተው ኮኮናት ዘይት ስለምንሰራው ጸጉራችን ሊከብድ ይችላል እና ደግሞ የጸጉራችንም ስሩን ይሄ ነው ሎ ፕሮስቲ ከሆነ ጸጉራችሁ ላይ በምታወበት ሰዓት ላይ ይሄ ስሩን ይደፍነዋል ማለት ነው የጸጉራችንን ስሩን ይደፍነዋል ማለት ነው መተንፈሻው ጸጉር የሚያበቅለውን ስሩን ወፍራም ስለሆነ ጸጉራችንን ስሩን ይደፍንብናል ስለዛ ኦሊቬራ ለሁሉም አይነት ጸጉር አይመከርም ተጠንቀን መጠቀም ያለብን እንደዛ ማለት ፈልጋለሁ ለምን ከዚህ በፊት በደንብ አብራርቼ ነግሬያችኋለሁ ማለት ነው እንደዚህ አድርገን እንደዚህ እያደረግኩኝ ጸጉሬን ስርስሩን እቀባለሁ ማለት ነው እቺ ኦሊቬራ አሁን ለሙሉ እኔ ኦሊቬራ ባይዘው አልደፍርም ነበር ግን አሁን ሱቆች ስለተዘጉ አማራጭ ሳጣን ኦሊቬራ የደፈርኩት እንጂ እኔ ኦሊቬራ እንደፍሬ ተቀቻላቅ እንደዚህ አጋጣሚ ከምነግራችሁ እቀባለሁ ግን እንደዚህ ደፍሬ መቀባት የጀመርኩት በቃ አማራጭ ስለሌለኝ ጸጉሬን የኔ ጸጉር ትንሽ ብዛት ስላለው ለማፍታታት ስለሚያስቸግረኝ ነው እንጂ እኔ ኦሊቬራ እንደፍሬ ተጠቅሜ አላውቅም ታውቃላችሁ ቪዲዮውን ብዙ ሰርቼላችሁ አላውቅም ስለ ኦሊቬራ ማለት ነው ግን አሁን ግን ይቺ የኮረና ሎክዳውን በኋላ ጸጉሬ ትንሽ በቃ ግዴታ ስለሆነብኝ ስላጣሁት ማለት ነው የማፍታቻውን የጸጉሬ ማፍታቻ ያሳየኋችሁን የአፍሪካን ብራይድን የጸጉር ማፍታቻ ስላጣሁት በቃ ኦሊቬራን በቃ እንደ ጓደኛ አድርጌ ይዤዋለሁ እላችኋለሁ አሁን ባለው ሰዓት ላይ በምጠቀምበት ሰዓት ላይ ትንሽ ጸጉሬን የመንቀል ባህሪ አለው የማይዋሻቅ ነው ጸጉሬ በኋላ ስታጠብ ይነቃቀላል ግን ከዚህ በፊት የምጠቀማቸውን ውህዶች አሁን አስተካክዬ ኦሊቬራ በምቀባበት ሰዓት ላይ ምን አይነት ውህድ ልጠቀም ብዬ አስቤ አሰላስዬ ማለት ነው ውህድ ሰርቻለሁ ማለት ነው እና ከውህድ ጋር የምጠቀመው እንጂ አሁን በባዶ ተጠቀመው ለፕሪክ እንደምንጠቀመው ጸጉሬን አላገኘሁም ስታጠበው በጣም ጸጉሩ የሚቆራርጠው ማለት ነው እና እንደዛ ነው እላችኋለሁ ኢንቬስ ይኸውላችሁ አሁንም ራሱ ይህንን ጠጥቶ ማለት ነው አልጠገጠም ስለዛ ተጨማሪ ሌላ ላድርግለት ማለት ነው እና እንደዛ ነው እላችኋለሁ። ዛሬ የመጣሁት ያው ሰሞኑን የምንሰማው ነገር በጣም ይደብራል። ኢትዮጵያ ላይ በአጠቃላይ በኢትዮጵያ ምድር ላይ የሚሰማው ነገር በጣም ነው የሚያስጠላው። በስማ በጣም ያስጠላል። ስለ ሴቶች እየሰማን ያለነው ነገር በጣም ያስጠላል እና እኔ 15 ቀን የቀይ ሽንኩርት ጁስ እጠቀማለሁ ግን ለውጥ አላይም። በ15 ቀን ሳይሆን በሶስት ሳምንት ወይ በአንድ ወር ተጠቀሚው። ለምንድን በ15 ቀን ከሆነ ጸጉር ያደርጋል። ከማድረግ ውጪ ምንም አይነት ጥቅም የለውም። ጸጉሮች የሽንኩርት ትሪትመንት የሩዝ ትሪትመንት ዝም ብላችሁ ከዚህ በፊት ብያችኋለሁ፣ ሁል ጊዜ ላችኋል። ስለ ሩዝ ትሪትመንት ምሰራላችሁ ቪዲዮ አለ፣ ግን ስለ የሩዝ ውሃ ማለት ነው እና ግን ነጭ የሽንኩርትን ትሪትመንትን ዝም ብለሽ በ15 ቀን ብትጠቀሚ ጸጉርሽን ከማድረግ እና ጸጉርሽን ከመጉዳት ውጪ ምንም አይጠቅምሽ፣ ምንም ጥቅም የለውም። ስለዛ እስፔሻሊ ይኸውላችሁ የሌላ ሀገር ዜጎች የሚሰሩትን ቪዲዮ ስታዩ ለእነሱ ሊስማማቸው ይችላል፣ ግን እኛ ግን በሀበሻ ጸጉር አስቡት። ሀገሬ ልጆች፣ እሺ
በሀበሻ ጸጉር አስባችሁ ተጠቀሙ። ለምን የሌላ ሀገር ዜጎች በቀን በቀን ተቀቡሉ ይችላሉ፣ ወይ ደግሞ በሳምንት አንድ ቀን በቀን ሶስት የሚሏችሁ ይችላሉ፣ ወይ ደግሞ በሳምንት ውስጥ ሶስት ጊዜ ታጠቡ የሚሉም አሉ፣ ተቀቡ የሚሉ አሉ። ግን እኛ ግን ወደ እኛ ጸጉር ስትመጡ እነዛ አይደለም የሀገር ልጆች እና ተጠንቅቃችሁ ተቀቡት። የሽንኩርት ትሪትመንት የሩ ትሪትመንት በምታደርጉበት ሰዓት ላይ በቃ በየሶስት ሳምንት በቂ ነው። በሶስት ሳምንት አንድ ቀን ብትቀቡት ብትጠቀሙት በጣም በቂ ነው። ለምን መሰላችሁ? በሶስት ሳምንት ውስጥ ለምሳሌ አሁን በሳምንት የማትታጠቡ ከሆነ ማለት ነው፣ በሳምንት የምትታጠቡ ከሆነ እሺ፣ በዚህኛው ሳምንት የሽንኩርት ትሪትመንት ከተጠቀማችሁ የሚቀጥለው ሳምንት ደግሞ እንቁላልና አቮካዶ አድርጋችሁ ወይ ደግሞ ሙዝና አቮካዶ አድርጋችሁ አንድ ለቀላቅላችሁ ወይ ደግሞ ሙዝና እንቁላል አድርጋችሁ መጠቀም ትችላላችሁ። ትንሽ ሽረት ካለባችሁ ትንሽ ሞላ ታስጨምራችሁ ማለት ነው። ግን አሁን ግን እናንተ ግን ዝም ብላችሁ በሳምንት ወይ በአስራ አምስት ቀን ዝም ብላችሁ የምትጠቀሙ ከሆነ የሽንኩርት ትሪትመንት ጸጉራችሁን እያደረቀ ምንም ነገር ጥቅም አይሰጣችሁም። ወይ ደግሞ በሳምንት የሽንኩርት ትሪትመንት አድርጋችሁ ምርጥ ዲፕ ማስክ መጠቀም፣ በቃ ቆንጆ ዲፕ ማስክ በደንብ አድርጎ ጸጉርን ራስ የሚያደርግ ዲፕ ማስክ መጠቀም፣ ወይ ደግሞ ሽንኩርት ካደረጋችሁ በኋላ ከተለቃለቃችሁ በኋላ ቅቤ መቀባት። በቃ ጸጉር የሚያሰልስ ነገር ካጣችሁ ቅቤ መጠቀም። ቅቤ ጸጉር የማለስለስ ባህሪ ያለው ለጸጉርም ቆንጆ ነው፣ ለጸጉር እድገት ቆንጆ ነው ማለት ነው። ኦሊቬራ የምትገባው ጥያቄ ነበረኝ። ጸጉሬ በጣም ያድጋል፣ በዛው ቁመቱ ይወጣል። የሩዝ ውሃ አሁን ለነዘነ ጸጉሮች የሩዝ ውሃ በጣም ቆንጆ ነው። በአስራ አምስት ቀን እንዲጠቀሙ ፕሮቲን ደግሞ እንደዚህ አሁን እንደኔ ጸጉራችሁ ረጅም ሆኖ ማለት ነው ከስር የሚወጣባቸው የፕሮቲን ትሪትመንት ማጣት ነው እና የፕሮቲን እንትኖች ፕሮቲን ይሄ ባለፈው ያሳያችሁ ማለት ነው የአጎፒ ፕሮቲን ትሪትመንት ይህንን እንደውም አምፖሊ ስላለ ሁሉ ነገር ዝኝ ያለው ይህንን ብትጠቀሙ በጣም ቆንጆ ነው። አሁን ጸጉራችን ረጅም ነው ከስር ነቀራ ምርቶች ይህንን ቱ ስቴፕ ትሪትመንቱን ተጠቀሙ። እኔ ጸጉሬ ተዘካላች ከሆ ታስመጣ ከስር ነበር በቁመቱ የሚወጣው ማለት ነው። ግን ይህን ትሪትመንት ከተጠቀምኩበት በኋላ ወዲያውኑ ጸጉሬ የተስተካከለው እና ደግሞ ጸጉራችሁን በምትታጠቡበት ሰዓት ላይ ደግሞ ጸጉራችሁን ትሪትመንት በምታደርጉበት ሰዓት ላይ ጸጉራችሁ የሚነቃቀል ከሆነ ፊንገር ሪታንግል ማድረግ። ፊንገር ሪታንግል ማድረግ እንዴት ነው ትሪ ሰዎች? እኔ አሁን እንደማደርገው ማለት ነው በማበጠሪያ ሳይሆን በእጃችሁ ማፍታታት። ታይታችሁታል። እኔ አሁን በማበጠሪያ ከስር ከጫፉ ጋር ያለው እንትን ብሎብኛል። ከስር ያለው ግን ይሁት እንዴት እንደሆናለ በእንደዚህ ቀስ አድርጋችሁ በእጃችሁ አሁን ሴቶች ማላችሁ የምጠይቁኝ ጥያቄ በቃ በእጃችሁ እንደዚህ ማፍታታት። የሚነቃቀል ጸጉር ከሆነ ማበጠሪያ አትግቡበት። ማበጠሪያ ማለት ከስር ነው የሚነቅለው፣ ግን በእጃችሁ ግን ራሳችሁ ቀስ እያላችሁ ታታቱ ከሆነ እንደዚህ በምትቀቡበት ሰዓት ላይ በእጃችሁ እንደዚህ የምታረጉበት ከሆነ ምን ይሆናል? ጸጉራችሁን የምትቀቡትን ነገር ጥቅሙን ያገኛ፣ በዛው ደግሞ ጸጉራችሁን መነቃቀሉ ይቀራል ማለት ነው። አሁን ከዛ መረጋቀ መሰላችሁ ኦሊቬራውን ካረኩ በኋላ ትሪትመንት አለ የሰራው ትሪትመንት አለ ጸጉሬ ደርብበታለሁ ማለት ነው። ከዛ እንደዚሁ አረጓሉ ሰላም ስቲ ለምንጠቀዛ ኦኬ ሰላም ሪታ፣ ፊቴ በጣም ነው የሚሸተው። እንዴት ነው ሬት አይሸትም? ተው እርቃኝ። እንዴት ነው ሰላም ናቸው? እንትን እኮ አይሸትም እኮ አይሸትም እኮ ኦሊቬራ እኮ አይሸትም። ትዕግስት ይህ እንዴት ነሽ? ማንኛውም ያሳዘይት ይሆናል ወይ ቃል ለዛ ላይ ማካከር መጠቀም ትችላላችሁ። አዎ ግን ሚሊግራም አለው። ሰላም እህቴ ለቻናልሽ አዲስ ነኝ፣ እንኳን በሰላም መጣሽ። ሲስተር ሊሊ እንዴት ነሽ? አቤት አቤት ደህና ነኝ። ምንድን ነው የምትቀቢ? ኦሊቬራ እና የፀጉር ማስክ ሰርቼ በማስክ ነው የምቀባው ማለት ነው። እና የመጣሁበት አርዕስቴ እኮ በዚሁ ፀጉሬን እየተቀባሁኝ ስለ ሴቶቹ ስለ አባቶች አባታቸው ደፈራቸው ስለተባሉ ሴቶች እንዲሁም ደግሞ በጣም ከሚገርማችሁ ማለት ነው ባለፈው ሳምንት ማለት ነው እና በጣም ይቺ የሞተችው ልጅ ተገላ የተገኘችው ልጅ እኔ ቅድም ፀጉርሽ አጠረ ያላችሁን ሰዎች የወላችሁ ፀጉሬ እብዴቱ ጋር እንዳለ ማለት ነው አላችሁታል። እዚህ ጋር ነው ፀጉር ያለው ከወገቤ እዚህ ጋር ማለት ነው ያለው ቁመቱ ያውም ከርብ ሆኖ ማለት ነው። እና ቅድም ተሰብስቧታችሁ እብታም ደግሞ ኦሊቬራ አስቀባ ምን ያህል እንደሚወጣ ብያችኋለሁ ቅድም ማለት ነው። ኦሊቬራ ነው ስቀባ ፀጉሬ ይነቅለዋል፣ ግን ከሚነቀለው ይልቅ ደግሞ ስለሚያፍታታልኝና ደግሞ በዛ ላይ ደግሞ ፀጉሬ ደግሞ ስቸርከታተኩት በኋላ ወይ ስቸርከት ስለሚያደርግልኝ ኦዷ ነው ኦሊቬራ ማለት ነው ነው ፀጉሬ እንዲበጣጥሰው አቁሜ አልተውም ማለት ነው። እርታ ይቀለም ያለ ፀጉር ይበጣጠሳል፣ እባክሽ መልሽልኝ። ፕሮቲን ትሪትመንት ተጠቀሙ፣ በጣም ይጠቅማችኋል። ትሪትመንቱን ሲመነጋገሪ ሪታ ኦኬ ፀጉርሽ ያጠረ መሰለኝ፣ በቃሽ አጥሮ ይሆናል። በጣም ያሳዝናል። አዎ እና ያቺ ባለፈው ሳምንት የሞተችው ልጅ ዩኒቨርሲቲ ተምራ ቤተሰብ ጦር አለው ብላ ይቅርታ ከለሩ ትንሽ
ምን ሆነው? ይቅርታ ካሉ ትንሽ ረስ ምንጫ ሪታይ ፀጉሬ የሚወፍር ነገር እንትን የሀብሽ ውሃ ባለፈው የሰራሁት የሀብሽ ውሃ እሱ በጣም ቆንጆ ነው። ለፀጉሬ ፍለፍተ በጣም ቆንጆ ነው እና አሁን የምጠቀመው ውህድ ደግሞ የሰራሁት ውህድ አለና እሱ ወይድም ቆንጆ ነው ለፀጉር ውፍረት ማለት ነው። እንደዚህ ፀጉራችሁን ዲፕ ማስክ እንደ ዲፕ ማስክ ማለት ነው አድርጋችሁበት በምጠቀሙ በሳለ ፀጉራችሁ ቆንጆ ነው። ሀይቃል የሀባሉ ፕሊስ ከነን ቴልሚ ዶክተር ሚላክ ፕሮዳክት እኔ ሪኮመንድ አላደርጋችሁ ነገር ልጆች፣ ለምን ብዙ ሰዎች በውስጥ መስመር ሽበት እያወጣ ነው ብለው ነግረውናል እና እኔ ሪኮመንድ አላደርግም። ሲጀመር እኔ እሱን ፕሮዳክት ሞክሬ አላውቅም። ብዙም እኔ ፋኑም አይደለሁም፣ ግን ያሳደጋለ ፀጉር ቆንጆ ነው ግን ሽበት የማውጣት ባህሪ ያለው ስለተባለ እንትን ብያለሁ እንጂ የዶክተር ሚላክል የፎሮፎር እንትናቸው በጣም ቆንጆ ነው። የፎሮፎር ላይ ናቸው ሲመሰገን በጣም ሰምቻለሁ እና ለፎሮፎር ቆንጆ እንደሆነ አውቃለሁ። ሙዝ ፀጉር ያበዛል እንዴ? ይኸውላችሁማ ሙዝ ብቻ ፀጉር ያበዛል ነገር ልጆች፣ ሙዝ፣ አቮካዶ፣ ሁሉም ትሪትመንቶች የራሳቸው አስተዋጽኦ አላቸው። ሙዝን ዝም ብላችሁ ብትቀቡ ፀጉራችሁን አያሳድገውም። ምናልባት ቁመቱ ላይ ሊያግዘው ይችላል እንጂ በባዶ ሙዝ የሚያመጣው ነገር የለም። መንገድ ልጆች እንደናቸውና ለሎፕሮፕሲ ፀጉር ግን ሙዝ ቆንጆ ነው። ሁሌ እንደምላችሁ ማለት ነው። ቃልዬ አትቀቢ ትሪትመንት ምንድን ነው የቀላቀልሽ? ሌላ ጊዜ እነግራችኋለሁ። እሱን አሁን አልነግራችሁም። የሚቀባው ትሪትመንት ሌላ ጊዜ እነግራችኋለሁ፣ ወይ ደግሞ ቪዲዮ ሰርቻ ታያችኋለሁ። ግን ከዚህ በፊት ከሰሯቸው ትሪትመንቶች ውስጥ አቀላቅያ ለላይ ነው የምጠቀመው ማለት ነው። ዛሬ እኮ ብዝም ብዬ ብቻዬን ከምቀባ ከእናንተ ጋር እየተወያየው ሊቀባ ብዬ ነው የመጣሁት የሀገሬ ልጆች። እና ባለፈው ወደ ወቅድም ወደ ተነሳው አጠላ የምትሉ ሰዎች አጠላ የምትሉ ይኸው ውሃ እንኳን ነክቶት ማለት ነው፣ ምንም አይነት ትሪትመንት ሳይነካው እዩት። ታችቷል፣ እጄን ታችቷል፣ ላይ እጄን ቁመት ታችቷል። ከዚህ እዚህ ማለት ነው ይታያችኋል። አያችሁት? አጠራ የምትሉ ማለት ነው። ሪታ ጀስት ወሽ የስተር አይድን ትሪትመንት በተር ትሪትመንት ጎበዝ፣ ጥሩ አደረግሽ እና ዩሃል ቢቲፉል። አመሰግናለሁ ሪታ የኔ ጎበዝ፣ በጣም ነው አመሰግናለሁ በጣም አያችሁት አለ ፀጉሬ አጥሮ አይደለም ሽሪንክ አድርጎ ነው። ግን ዩት የእናንተ ፀጉር የኛ ፀጉር ይነቃቀላል ስለሌለ ይህን ፀጉር ደግሞ ዩት ይነቃቀል ዩት ይነቃቀላል ይህን ፀጉር ግን እኔ ግን አሳድገዋለሁ፣ ትሪትመንት አደርግበታለሁ ይመለሳል። እና እንደዛ ነው እላችኋለሁ። እና ምን አደርጋለሁ መሰላችሁ ቅድም የተኳት ይቺ ዲት ማስኳ ይቺ ትንሽ ዩ ኦሊቬራ ለቻል ለምን ኦሊቬራስ ለምንድን እንትን ይበልብ ለምን እንድልጣለ ወይንም ኦሊቬራስ አረን እንደዚህ አድርጌ ከስር ጀምሬ ከስሩ ላይ እንደዚህ አድርጌ ሽት አደርገዋለሁ ማለት ነው። ሽት እያደረኩ ለምን ይሄ ሲቀር ስንት ዶር እንደምገዛው የለኝም የማውቀው። እርሳስ ባይሆን የሪሰብ ክሪታዬ ሩዝን ቀቅዬ ወይስ ሩዝን ሁል ቀን ስትጠቀሙ እባካችሁ ሀገሬ ልጆች ባለፈውም ብያችኋለሁ፣ ቀቅላችሁ ተጠቀሙ። ዘብዝፋችሁ ሩዝን በፍጹም እንዳትጠቀሙ። እሺ በቃ እኔ ምን እንዳገኘው ስራ ሳገኝ ጊዜ ሳገኝ ቪዲዮ ሰራላችኋለሁ። ቁጭ ብዬ ሩዝ ጠቃሚነቱ ተቀቅሎ ነው ወይስ ተዘፍስፎ ነው የምትሉኝ፣ 100% በቃ 100% ሳይሆን 180% መቶ ማሰው ለአንድ ነገር እንትን የሚሰጠው የሆነ ቫሉ ሲሰጥ ለአንድ ነገር ላይ መቶ ከመቶ ሰጥቻለሁ። እኔ ደግሞ ከመቶ 80 መቶ 80 ሰጥቻለሁ፣ ከመቶ 180 ሰጥቻለሁ። እና ሩዝን ቀቅላችሁ ተጠቀሙት። እና ካልቀቀላችሁ ሳትቀቅሉ በፍጹም እንዳትጠቀሙት። በምንም ከፈለጋችሁ እንትንም ጨምሩበት፣ ቡርቱካን ጨምሩበት፣ ሎሚ ጨምሩበት፣ ኢሰንሻል ኦይል ጨምሩበት፣ ወይ ደግሞ የጽጌረዳ ቅጠል ጨምሩበት ለሽታው ማለት ነው። እና ግን ስትጠቀሙ ግን እንትን አድርጋችሁ ቀቅላችሁ ተጠቀሙት። ሳትቀቅሉ ዘብስፋችሁ በፍጹም አትጠቀሙት፣ ጥቅም የለውም። ዘብስፋችሁ ተጠቀሙት። ፀጉራችሁ ላይ የሚያደርሰው ሳይድ ኢፌክት ስላለ እኔ ደርሼበታለሁ በራሴ በጥናቴ ማለት ነው። በጥናቴ የራሴ በራሴ ተመራምሬ ደርሼበታለሁ። ዩቱበር ፀጉር ያሳድጋል እና ቁጭ ብለን እናለን። ዩራይት ቦልድራይዝ ዚ ዘ ቤስታ በጣም አረት የፀጉሬ በምን ያሳድገው ነው። እኔ እንደማደርገው አድርጊና ዘስቤ ነበር የምጠቀመው። አደረቀብኝ? አዎ ያደረቀብሽን ደግሞ ምክንያት ደግሞ ቁጭ ብዬ አስረዳችኋለሁ። ሌታይ የእናንተ ምትወዱ ነበር እና አስረዳችኋለሁ። አንድ ቀን ቁጭ ብዬ አስረዳችኋለሁ። አለቀው የለውም ማለት ነው። ዩት ሙሉ ሄደብኝ ማለት ነው። እንግዲህ እኔ ፀጉር ምን ያህል እንደሚጠጣ ዩት አሁን ማለትካል ወደ ሌላ ደግሞ እንደዚህ አድርጌ ደግሞ አድርግና እና ወደ አርስቲ ልምጣ። ቅድም ወደ ተነሳበት ከአርስቲ አልወጣና ልምጣና
እንጠብቃለን። አዎ አሳያቸዋለሁ። ይታየ ወይናይ ብራይድ ማየር ካለስፕሬ ራይስዋት አይ እንዳታረጊ አታርጉ። ጸጉራችሁን ሹሩባ በምትሰሩበት ሰዓት ላይ የሩዙ አታርጉበት። እሺ አገር ልጆች ጸጉራችሁ ይነቃቀልባችኋል። እሺ አታርጉበት። እሺ አረፎርፎር ሊገለኝ መላበኝ ሰርቻለሁ ከዚህ በፊት ቪዲዮ። እሱ ቪዲዮ በጣም ብዙ ሰዎች በጣም በጣም ያመሰገኑብኝ ቪዲዮ ነው። ነገርታችሁት ለፎርፎር ብዬ ልጄን ሪታን እየቀባት ያሳዩዋችሁ ቪዲዮ፣ እሱ ቪዲዮ እውነት ተጠቀሙበት። በእውነት ነው የምላችሁ፣ በእውነት በእውነት ስኳርና ኦሊቬራ አድርጌ ስኳር ኦሊቬራ ሎሚ አድርጌና ትንሽ የኦሊቫ ኦይል አድርጌ የሰራሁት ውህድ በስመ አብ ያስጨበጨበ ነው ያስጨበጨበ። እዚህ ጋር እንደው በሱ ውድ የተጠቀማችሁ ካላችሁ ምስክርነት ስጡ፣ ምስክርነት። አንዲት ልጅማ እኔ ይሁን ለውጥቼ ምስክርነት ሰጣለሁ እያለች ነበር በሄደት እሱ ውድ ተጠቅማ ማለት ነው። እና እናንተ ምስክርነት ስጡ። አይደለም የሚነቀል ፀጉር ምን ላድርግ እባክሽ። እሷም የሚነቀል ፀጉር እንዳልኳችሁ ቅድም ማለት ነው። ለምንድነው ፀጉር የሚያደርገው ሩዝ? እሱን ሌላ ጊዜ እመጣበታለሁ። አሁን እዚህ ጋር ቁጭ እያስረድቼሽ እንትን ማለት አልፈልግም። ሌላ ጊዜ ቁጭ ብዬ በስነ ስርዓት ለምንድን ነው የሩዝ ውሃ ፀጉራችን የሚያደርገው የሚለው አስረዳችኋለሁ። በፊት እንደምላችሁ ፕሮቲን ምናምን ምናምን ብዬ ከዚህ በፊት አሻርጣሉ አርቼ ሄዳችኋለሁ። አሁን ግን ሌላ ምክንያት አለ ፀጉራችሁ የሩዝ ውሃ የሚያደርግበት ሪዝም ማለት ነው። ፕሮቲኑ እንዳለ ሆኖ ማለት ነው። የስ ማይ ሰን ታንኪዩ ሚስተር የስ አይ ዩዝ ፎር ማይ ሰን ታንኪዩ። እሺ ሪታዬ ሙላሰሰች። እሺ እጄ እንትን ስለሆነ መመለስ አልችልም። እና አሁን እስኪ ቆይ ቅድም ወደ መጣሁበት አረስትም እየተመለስኩኝ ሪታዬ፣ ለምንድን ነው ከማህተርሽ ላይ መስቀል ማታረጊው? በትርፍ እወድሻለሁ። ለመሰራችሁ ከማህተሬ ላይ መስቀል እያነሳሁት ማለት አረግ ነበር እኮ ከኢትዮጵያ ከመጣሁ ግን የሆነ ወቅት ላይ አልትራሳውንድ ገባሁኝ እና የገባበት አልትራሳውንድ ኃይለኛ አልትራሳውንድ ነው እና እዛ ላይ ብረት ካለ ማለት ነው። ብረቱ ይሄ አድርጌ የነበረው ያው መስቀል የሚሰራ የወርቅ አይደለም እና ወርቅን ብትለብሱ እዚህ ጋር አሁን እኔ ወርቅ ነበረችኝ ማለጋት እሷን ጭምር በቃ ያኔ እንዳወለቁት እስካሁን በሳ አልተመለሰ ማለት ነው እና አልትራሳውንድ በጣም ከፍተ ኃይለኛ አልትራሳውንድ ውስጥ ገብቼ ነበር እና እዛ ስገባ ዶክተሩ አለችኝ ይሄ አንገቴ ላይ ማተብ የነበረችው መስቀል ማለት ነው እሱ አይፈቀድም ለጨረር ለዚህ ወደ ጡት አካባቢ ምናምን ስለሆነ ማለት ነው እና ያ ኤሪያ ላይ ለካንሰር የመጋለጽ እድሌ ከፍተኛ ይሆናል። ጨረር ደግሞ ታውቃላችሁ፣ አልትራሳውንድ በምገቡበት ላይ ጨረሩ የሆነ ቦታችን ላይ ከነካ ጨረር ኃይለኛ ነው እንዳልኳችሁ፣ ኃይለኛ አልትራሳውንድ ነው የገባበት የነበረው። ግን አላጫወትኳችሁም ታሪኩ ማለት ነው እና እዛ ላይ ስገባ የዛ የቺ መስቀል ብረት ስለሆነች የመስገል ብረቱ ደግሞ ወደ ኢንዌስ ጨረር ያለፈበት ፓርት ላይ ብረታማ ነገሮች መለሳችሁ ያን ያወጣሁት ተመልሼ ያለበስኩትም ማለት ነው። እዚህ ጋር ራሱ አድርጋት የነበረችው ወርቄ እሷን ጭምራት ሁልቀናለች። ብዙ ነገሮች ነው ያን የልታወልቅ የገባት ማለት ነው እና ከዛ በኋላ መልሼ ያለበስኩትም ግን እስኪ አሁን ድጋሚ ቀጠሮ አላኩልኝም ስላላኩልኝ እስኪ በቃ ክሊክ እስኪ ጀምሬ እለብሳታለሁ እንትኔ ማለት ነው እለብሰዋለሁ ማለት ነው እንትን መስቀሌን እደረባታለሁ እና አጫውታችኋለሁ። ሌላ ጊዜ ለምን አልትራሳውንድ ገባሽ ይታይ እንዳደረግጡ ሌላ ነገር እንዳይመስላችሁ ማለት ነው እና ትንሽ በራሴ ጉዳይ ነበር አልትራሳውንድ የራሴን ጤንነት ለማረጋገጥ ማለት ነው እና ገብቼ ነበረ እና በዛ ኬዝ ነው አላችኋለሁ ሀገሬ ልጆች እንደዛ ነው እላችኋለሁ። እና ቅድም እስኪ ወደ ተነሳሁበት የድንብላል ውሃው ፀጉር ላይ ቢቆያለው እሱ ምንም ችግር የለውም። ተይ ግን ምናረኩም እየተቀባሽ ነው? ኦሊቬራ እየተቀባው ነው ፀጉሬን፣ ኦሊቬራ እያደረኩበት ነው። እሺ መልስልሻለሁ። ምን ነበር የጠየቅሽኝ ድጋሚ? አሁን ይኸውላችሁ ስልኩን አሁን በፊት ቁጭ ብዬ ስልኩ ጋር ሆኜ ጥያቄያችሁን እያመላለስኩ እያየሁ ምናምን ነበር መልሷል። ዛሬ ግን ፀጉሬን እየተቀባው ስለሆነ እጄም ቆሻሻ ስለሆነ አይመቸኝ ጥያቄያችሁ መልሼ ለምትም። እውነት የምትሰሪያቸው ነገሮች በጣም ጥሩ ናቸው። ከጓደኞቼ ጋር ተወያይተን በጣም ተመስክሮልሻለሁ። እኔ መልካም ሬታ የሌሎች ዩቱበሮችን አላወዳደርም ያሉ ሁሉ አሉና ቀጥይበት። እኔ መልካም አመሰግናለሁ። በጣም ቴንክ ዩ፣ በጣም አመሰግናለሁ። አይ ነው አውቃለሁ እኮ አንደኛ ነገር እኔ በስራዬ ጉረኛ እንዳትሉ ስለምትሉኝ ማለት ነው እና ኮንፊደንስ አለኝ በጣም 100% ቃል ነው ኮንፊደንስ ያለ ልጅ ነኝ እና ለዛ ነው ገብቼ የማሳያችሁ በላይ ግን መጠይቁኝ ጥያቄን በቃ ያለምንም አጠራጠር የምመልስላችሁ። ለዛ ነው ኮንፊደንስ አለኝ። ለዛ ሞክሬ ላይ ማሳያችሁ ራሴ ለዛ ሞክር ደግሞ እናንተ በሞክሩ ብዬ አላሳይ አላችሁ ማለት ነው። የማላምንበት ትሪትመንት እንኳ ቢሆን ማለት ነው በጣም የማምንበት እንኳ ቢሆን የማላምንበት እንኳ ነገር ቢሆን እንኳ ወጥቼ ነግራችኋለሁ ማለት ነው። ባለፈው እንዳልኳችሁ ፀጉሬን አሸበተብኝ ብዬ እንዳልኳችሁ ሻምፖ ማለት ነው እና ዝም ብዬ እኔ ለማጎብደድ ብዬ አልሰራሁም።
ወይ ደግሞ የአንዱን ትሪትመንት ለመደገፍ ምናምን ብዬ አይሆንም ይሆናል አይደለም። ትክክል እዚህ ጋ ነጭ ከሆነ ነጭ ነው፣ ጥቁር ከሆነ ደግሞ ጥቁር ነው። ለማስመሰል ብዬ ጥቁር ነጭ ነው ላችሁ አልችልም። ነገር ልጆች ለዛ ምን ሆኔ የምትወዱኝ እንደዛ ነ ሰው ምናልባት ሰው የተወሰነ ጊዜ ላይረዳ ይችላል፣ ግን በሆነ ወቅት ላይ ደግሞ በደንብ ስትረዱና አታችሁ ስትመጡ ደግሞ ወዳችሁኝ እስከዛ ደግሞ እንደምዘርጉ ደግሞ በጣም 100% እርግጠኛ ነኝ። 100% በእናትሽ ከጠጉር ላይ ትንሽ አካፍኝ ቢቻል ባካፈልኩሽ ቢቻል ይሄን ሀፉን ሰጥቻችሁ ማለት ነው። ይሄን ሀፉን ሰጥቼ ሀፉ ለኔ በቃኝ ነበር ማለት ነው። ሀፍ ሲሆን ፋዚካ ነው ማለት ነው። ለኔ የሚመለከታ ይሄ ነው ለእናንተ ይሰጣል ማለት ነው። እግዚአብሔር አብዝቶ ይባርክሽ። አሜን። አመሰግናለሁ። በጣም ቴንኪ ዩ ወድሽ ኮን ውልድ ነው ማድረጋችሁ። የሀቡሽ ውሃ ጸጉር ላይ ተመለሽ ጠይቅ ምስ አንድ ኮንት አስኪችበት እና እንደረው ማለት ነው። ና ውሃ አደርጋለሁ እና በጣም ያሳዘነችኝ ያቺ ልጅ ወደ አርስቴ ልመለስ ነው አሉ ነው እቺ ሃይማኖት። አዎ ምንም ችግር የለው ብሪታዬ፣ ማማና አቮካዶ ኮኮናት ትሪትመንት እንዴት ነው አቅርቢው፣ ተቀቢው፣ ችግር የለውም። ሞላሰስ እንዴት እንጠቀም፣ በማንኪያ አንዳንዱ ሰሉ ትሪት ስፔሻል ሻምፖ ጥሩ ነው። አዎ ቆንጆ ነው። ቫዝሊን ምን ትኛለሽ? እዚህ አውሮፓ አንድ ጓደኛ ያለች ተጠቃሚ ፀጉሬ ለውጥ አመጣ ብላኝ ነበር። እኔ እሱን አላውቅም፣ ግን እኔ ግን ቫዝሊን ፀጉር አልመክረም። እሺ ያገሬ ልጆች፣ ሚመክሩ ሰዎች ሊኖሩ ይችላሉ። ከተመቻችሁ እስኪ ሞክሩት፣ ሞክራችሁ እዩት። ገባችኋ? እናንተ ሞክራችሁ እዩት። ከተመቻችሁ ተጠቀሙት፣ ካልተመቻችሁ ደግሞ አቁሙት። በቃ እንደሱ ካለች ሻምበ ጓደኛች ገባች። እኔን አሁን ከሌሎቹ እንደዚህ ብለው ይሆናል ብለው ከሰሩ ጋር እቀያየማሉ ማለት ነው። እኔና እኔ እንደሱ እኔ ያልተማርኩትን ነገር አይሆንም ስል እነሱ ደግሞ ሞክረው ተሳክቶላቸው ሊሆን ይችላል። እና ከእነሱ ጋር መጠማመድ ነው፣ ለመገዳደል መፈላለግ ማለት ነው ከእነሱ ጋር። ስለዛ ሞክሩት። ምን ልጠቀምላት የልጅ ጸጉር አላድጋል ሶስት አመቷን። አንቺ ዝም በይና አሳድጋት፣ እንቁላላ ቢያት በቴ በጣም አከብርሻለሁ። እሺ እኔ ማከብርሻለሁ ሲስተሪ እና ደግሞ አሁን ደግሞ ይህኛው ፀጉር ይቀጥላል። እቴ በጣም አከብርሻለሁ። ጠንካራ እና እንቁላል ሻምፖን የምጠቀመው ችግር አለ ወይ? ተስማምተና ሽበትም የእንቁላል ሻምፖ በእርግጥ ፕሮቲን የእንቁላል ሻምፖ በብዛት እኔ ብዙ አላየሁም፣ ግን ኦኬ እንቁላል ያለበት ማለት ነው። ፕሮቲን ትሪትመንት ነው። ከተስማማች ችግር የለውም። ተስማምቶሻል ማለት ፀጉርሽ ሃይ ፕሮቲን ነው ማለት ነው። እና ከተስማማች ቀጠርች ተቀም ምንም ምንም ሳታዳይ ሳትጠራጠሪ ተቀም ምንም ችግር የለውም። ምንም ችግር የለውም ከተስማማች ማለት ነው። ለምን ፀጉርሽ ሃይ ፕሮቲን ስለሆነ ማለት ነው። የተስማማች ለፌስቡክ ላገኙሽ አልቻልኩም። ቁጥሮሽ ላኪልኝ እባክሽ። እንትን ላይ ሂጂ ቲታ ኢትዮጵያ ወይም ሪታ ኤልዱ ወይ እና ፈልግኝ ፌስቡክ ላይ አለሁልሽ። እንደዚህ አድርጋችሁላችሁ ኦሊቬራ ስትቀቡ ፊታችሁ የምትቀቡ ከሆነ ማለት ነው። ኦሊቬራ ፊታችሁን በምትቀቡበት ሰዓት ላይ ይህን ፓርት በደንብ አድርጋችሁ ቀቡት። በደንብ እንደዚህ ፍቅ ፍካርጉት በዚህ እና ከዛ በኋላ ፊታችሁን ስታጠቡ ማለት ነው ጀስት በሳሙና ሳይሆን በውሃ ብቻ አንድ ያስኪዱበት ሳትለቀለቁት በጣም ማለት ነው። እና ለፀጉራችሁ ብታዩ እንዴት እንደምጠቀመው እሺ። ኦሊቬራ እኮ ለፀጉር ጥቅም አለው፣ እስፔሻሊ ለግንባር ፀጉር ላይ በትሽን በቀን በቀን የምትጠቀሙት ራሱ አሁን ነው ምናገሩ ራሱ ምንድን ነው ኦሊቬራ ለፀጉር ምንራል ኦይል እንዴት ነው መጥፎ ነው ፀጉሬ? እሺ ተበለሽ እና እኔ ቫዝሊን ምናምን ላላችሁት እናንተ እንደየሰው ይለያያል። ገባችሁ ሀገሬ ልጆች? እና እኔ መጠመድ መጣላት ምናምን ስለማልፈልግ ተጠቀሙ ተጠቀሙ። ዋጋችሁ መጠቀሙ ከሆነ መጠቀም፣ እኔ መታችሁ አለመጠየቅ። እኔ ስጠይቁኝ ደግሞ እኔ ደግሞ እዚህ ማንቁጭ የእውነቱን ብነግራችሁ እኔ መጠላት ከዩቱብ ላይ እሷን ይንቀላት ተብሎ ለእኔ ጥሎት መደረግ እሱ ነው። ገባችሁ? ለእኔ ፀጉሬ ሽበቴን ወደዋለሁ፣ ግን ወዝ የለውም። ምን ልጠቀም አለለት አረ ሽበቱ የምትወጂ ከሆነማ አሳይሻለሁ። እኔ አሳይሽ ሽበት እያበዛ ፀጉር የሚያስተካክል ማስከሳይሻለሁ። ምን ችግር አለ? እኔ ቃል እየውጌ ልባልሽ ደግሞ እታይ ውላ ትግባ በይ ደግሞ አንቺ ሽበት ጎደልሽ ደግሞ ምን ችግር አለው? ጨው ያሳድጋል ሲባል ሰምቻለሁ። ኧረ እኔ አላውቅም። ኧረ እኔ ጨውም ለፀጉር እኔ አልመክርም እንደው አልመክርም። ተው ያገሬ ልጆች አተጸያ ኧረ ይሄ ሰው እኔ እንጃ እውነት እኔ እንጃ። አይ ተው ይሄ እንጃ እኔ አላውቅም። ፀጉር ያሳድጋል። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። እንግዲህ ወደፊቱ በብር መገኝ እሱን አላውቅም። ይቅርታ ሁልኝ ምር ነው በላቸው። ጨው ለፀጉር ኧረ በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በርበሬ ልቆ ሰርቸዋለሁ። ጨውን ሰሩበት። አይ አስመለጥኝ፣ በቃ አስመለጥኝ።
በርበሬን አመጣው ስል ጨውን ሰሩበት። በቃ መጫወቻ ድምቀት ነው። ጨው ያለች ለመጫወት ነው አዚትዬ። እሺ ሽሮ ነበር የቀረኝ። ሽሮንማ በሚቀጥለው እኮ መቼ ዕለት ጎገምታችኋል እኮ የንባ ትሪትመንት ሰሚት ሰርቼ። ሪች ይሄ እንዴት ነሽ? የንባ ትሪትመንት ሰርቼ ማለት ነው። ይሄ ሪታዬ፣ ይሄማ ሽሮ ነው። እሱ ነበር የቀረሽ። እንግዲህ ሽሮ ይዘሽልን ትመጣለሽ ብላችሁ ነበር ኮመንት ላይ ማለት ነው። እና እኔ ግን ዱባ ነው ብያችሁ፣ ዱብዬ ብላችሁ ሁላችሁ ነገርማቸዋል። እና አሁን ጨውን ቀደምሽ ነው የምትሉኝ? ቲማቲም ቲማቲም ያሳድጋሉ ወይ? ኧረ እኔ አላቅም እባካችሁ አገሬ ልጆች። ግን ቲማቲም ቆንጆ ሊሆን ይችላል ቤት ውስጥ በሚገና ከሞከራችሁ በራሳችሁ እንጂ እንጃ፣ እኔ አላቅም። ኧረ ተው አገሬ ልጆች። አይ አይ ፀጉር መቀለጃ ሆን አደለ? ፀጉር መቀለጃ ሆን አደለ? አረ መልሽልኝ። ልላጭም? አረ ለምን ነው የምትላጭው? አረ የሆነች ስታይ በሾርባ ማንኪያ። አረ በገብርኤል ተው። እውነት ነው እንዴ? ሰላምት ያብሸዋ የተቀምኩ ነው። አሪፍ ነው። አመሰግናለሁ። ግን ሁልጊዜ ብጠቀም ምንም ችግር የለውም። ግን ፀጉርሽ ነው ፕሮስቲ ከሆነ በኢየሱስ ቀን አንድ ቀን ተጠቀሚ። እኔ እንደሱ ነው የምልሽ። አዎ እኔ በጣም ወረደ ባንቺ ነው ፀጉር ያደገው። አበቃ አዚትዬ፣ እኔ ቆንጆ ምንድን ነው የት እየተጠቀምሽ? አሁን እያልኩ ያለሁት ኦሊቬራ ነው። ይኸውላችሁ ይሄ ኦሊቬራ ማለት ነው። ኦሊቬራ ይሄ አለቀ። አሁን ስሩ። ይሄ እንግዲህ ያንዱ የዚህን በመጠቀም ማለት ነው። ሌላ ልጀምር ነው ማለት ነው። ኦሊቬራ ይኸውት፣ ይህን እንኳን ፀጉሬ ግማሽ ኦሊቬራ። እውነት ነው። ወይኔ ርብቃ፣ እውነት ነው አለች። አንቺ እንደሱ ተብላ ርብቃ ታዲያ እዛ ጋር መሳሰጭ ምን ይረቃ? ለመቼ ነው ታዲያ ያሰለጠንኳችሁ? ለመቼ ነው ያስተማርኳችሁ? እንዴ ኧረ በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። ወይ ጉድ! አይሰማ የለም ደግሞ እንዳልጠመድ። እውነት ከሆነ አስተያየት አልስጥሽ ሀገሬ ልጆች። ለምን እኔ ይጠምዱናል ደግሞ በኋላ ደግሞ እናቴ። እኔ ደግሞ መጠመድ አልፈልግም ደግሞ ይጠምዱኛል ደግሞ እናቴ። በኋላ ደግሞ ፎቴን አቀራቦ ደግሞ ለጥፎ ደግሞ እንደባለፈው ደግሞ ተመልካች ነው የሚያሳጭኝ። እናንተም ራሱ ስለነክታችሁ ስለማትመልሱልኝ ሄዳችሁ እኔ አስተያየት አልስጥ። እውነት ከሆነ በቃ ሞክሩት፣ ቆንጆ ነው ብላችሁ ካሰባችሁት ሞክሩት። እንደ ጨው ለፀጉር ጠንክን ነገር የለም ማለ። አዎ ግን ሞክሩት። እኔ አስተያየት አልስጥ። እሺ አገሬ ልጆች፣ እውነት ከሆነ ረቃ፣ እውነት ነው የምርሽ ነው ረቃ? አረ ውሰት ነው ይቀላቀላሉ። ርቃ የምርሽ ነው? ድሮ የሚሉት ልጆች ጋዝ እንጂ ጨዋ ተደርጎን ስሩ። በቃ ወይኔ ጉድ ፈላ። አይታይ ፕሊስ ከሽረት እሺ። ዋት ኢዝ ዩር ፑቲንግ ሀብሻ በጣም ጥሩ ነው። ለውጥ አለው ግን ሽታው ጊዜ ሀብሻ ሀብሻ ነው የሚለው። አዎ ግን እናንተ የተለያየ ሰንሻ። አዎ አንዷ ከሻምፖ ካርካ አሳይታለች። ለዛውም ሾርባ ማኪያ ዝክ ነው የጨመርሽው። አይ እኔ አላውቅም። በቃ እንደሱ ከሆነ ተውት። እኔ አስተያየት አለች። እሺ አገር ልጆች ለምን ብትሉ እኔ ተመልካች እያጣሁ ነው። ለምን መሰራት ተመልካች እያጣሁት የመጣሁት አሉባልታ ብተሻ ትሉ ማላችሁ ነው። በኋላ ደግሞ እና እኔ ተውት፣ ይቅርብኝ፣ መልስ አልመልስ። ግን እኔ ግን የቻው ለተቁጠው አደለም። እሺ አትጠቀሙ ምላችኋለሁ ልጆች። ለምን ብትሉ እናንተ በኋላ ላይ እናቴ እኔ ከሀገር ከህዝብ በፊት መጥቼ ከህዝብ በኋላ እያደረጋችሁ ነው አሉባልታ እያመጣችሁብኝ። ልጅ እኔ አሉባልታ አልፈልግም። እኔ አሉባልታ ይቅርብኝ፣ ተው፣ አልፈልግም፣ ተው። ሀገር ልጆች ጨሎ ፎሮ ፎር ቆንጆ ነው ብለዋል። እኔ አላውቅም። እኔ ሎሚ ቆንጆ እንደሆነ አውቃለሁ፣ ጨው ግን አላውቅም። እኔ ጨው ሞክር ብትሉኝ አልሞክርም። እኔ አልሰማሁም፣ ጨው እንደዛ ግን አልሰማሁም። ጨው ምናልባት ለቆዳ ጥሩ ሊሆን ይችላል። ለምን ጨው ስለሚጠቀም ለገላይ ማለት ነው። ባዝ ውስጥ እንደውም አሳያችኋለሁ። ቆይ የምጠቀመው ጨው ለገላይ ማለት ነው። የምጠቀመው ጨው አለኝ ግን ለፀጉር ግን እኔ አልጠቀምም። አለኝ የገላ ጨው አለኝ። ከዚህ በፊት ነግራችኋለሁ አይደለ? የስራም አሁን ለምሳሌ ነገ ስራ ገበያ ያለ ስራ ቦታ ሰውነት ይድቅም ቤት ስለሚመጣ ስለሚመጣ ማለት ነው እዘፈዘፈዋለሁ። ስዘፈዘፈው ሰውነቴን ቅልል ይለኛል እና እሱን እጠቀማለሁ። ግን ለፀጉር ግን ተጠቅሞ አላውቅም። አረ በጣም መጥፎ ነው። ውሃ እንኳን አልቻለው እኮ የጨው ውሃ እንኳን በጣም ከባድ ነው። እውነት ለመቃ ይክለሽ እና አይ አይ ተው፣ ያገር ልጆች ተው። እኔ አስተያየት አልስጥ። እሺ አስተያየት አልስጥ እንዳልኳችሁ ማለት ነው። እናንተ አትመልሱልኝም። አሁን ደግሞ እኔም መጠመድ ነው ገባችሁ? ለእኔ መጠመድ ነው የሚሆንብኝ። እንኳን ጨው ጨምረን ቀርቶ በተፈጥሮ ጨዋማ ውሃ ስለሆነ ድሬዳዋን ውሃው ዝናብ ውሃ ስናገኝ ደስታችን እውነት ነው በጣም እና እኔ እባካችሁ አስተያየት አታሰጡኝ። እሺ አገር ልጆች እባካችሁ ይቅርብኝ። እኔ ተው፣ እኔ እንደደጋችሁኝ እና እንዳያችሁኝ ተመልካች እንዳገኘሁኝ ተከብሬ እንደኖርኩት እውቀቴን እንዳካፍላችሁኝ እንደዚህ አሉባልታ ውስጥ አገባ። እሺ አገር ልጆች አጠይቁኝ። እኔ በቃ እነዚህ ልጆች ሰርተውት ከሆነ በተለይ እኔ ነው አጠይቁኝ። እሺ ለምትሉ እኔ በየዋህነት ከክፋት ጎኑ ሳይሆን
በየዋህነት ልክ አይደለም እላችኋለሁ አይደለ? እነዛ ልጆች ደግሞ ገባችሁ ቅር ይላቸውና እኔን ጠምደው ለሚመጣ ሰው ያለ ባህሪ እሷ መጥፎ ናት እሷ እንደዚህ ናት ብለው ስለሚሉ እኔ ቅርብኝ፣ ተው ተው፣ የሀገሬ ልጆች ተው። ለምን እኔም አልተማመድ ከልጆች ጋር ከሰው ጋር አልተማመድ ያለ ባህሪ ማለት ነው። አሉባልታ ወደኋላ ያስቀራላት ወይ? ምክንያቱም ከአንቺ በኋላ ተነስተው ሲልቨር ተቀብለዋል ከዩቱብ። ምን መሰላችሁ የሀገሬ ልጆች፣ ከኔ በኋላ ተነስቶ ሲልቨር መቀበል ሲልቨር አለመቀበል አይደለም እኮ የሀገሬ ልጆች። ሲልቨር ለመቀበል እኮ እኔ ሪታ እኔ ሪታ ምታው ማለት ነው። እኔ ሪታ እንደዚህ ምቶብኝ ጸጉርሽ እንዴት ያምራል ስሉኝ አምሮበታል ወይ ብዬ እንዲህ እምላቸው ሪታ ማለት ነው። እኔ ሪታ ማለት ነው የሀገሬ ልጆች። ሲልቨር ለመቀበል እኮ የዛሬ ማለት ነው የዛሬ 6 ወር ነው ሲልቨር አዋርድን ያለፉት። እሺ ሀገሬ ልጆች እንግዲህ ዛሬ እየተወረገረኩ ነው፣ ውርግርግርግ እያልኩ ነው መልስላችሁ ማለት ነው። ለእናንተ ሲልቨር አዋርዴን አምጥቼ ለማሳየት ከሆነ ጠብቁ፣ አሳያቸዋለሁ ሲልቨር አዋርዴን ማለት ነው። ግን ሲልቨር አዋርድ እኔ ምንም አድርጌ ስለማላስበው ነው እንጂ እድሜ ለእናንተ እድሜ ለተመልካቾች ክብራችሁ ይስፋ። ምን ይነምራችሁ፣ ክብር ለመድኃኒዓለም ክብሩ ይስፋ። ሲልቨር አዋርድን ያለፉት የዛሬ 6 ወር ነው። ከሚገርማችሁ 120,000 ሰብስክራይበር አረፍ ያለው እኔ ኦፕን ማድረግ አለብኝ እንዴ? ሰብስክራይብ የሚባለው ማለት ነው ኦፕን ማድረግ አለብኝ እንዴ? እናንተ እንደውም ተባብራችሁ ማለት ነው እኔ ልታየ ጎልደን አዋርድ ብታረሱ ነው የሚሻለኝ ማለት ነው። ሁላችሁም ተባብራችሁ ማለት ነው። እና ሲልቨር አዋርድ አገኘሁ ብዬ ለእናንተ ሲልቨር አዋርድ አግኝቻለሁ ብዬ ልበላችሁ ነ እንደፋራ። እስኪ ንገሩኝ እስኪ የሀገሬ ልጆች ሲልቨር አዋርድማ መቼ እንደደረስኩ እናንተ ታውቃላችሁ። እናንተ የዛሬ 6 ወር ነው ሲወራ ሲልቨር አዋርድ የደረስኩት እኔ ቃልዬ ማለት ነው። መሽረጥ አድርጌ ነው ማሳያችሁ ማለት ነው። እኔ ሰብስክራይብ ደብቄ ስለማስቀመጥ ነው እንጂ ሰብስክራይበሮች በቡዳ እንዳትበሉብኝ ማለት ነው እንጂ ሲልቨር አዋርድ ካለፍኩ እኮ ቆይቻለሁ። እሺ የሀገሬ ልጆች እና እኔ ደግሞ ሌላ ሰው መጥቶ ከኋላሽ ተነስቶ ምናምን ለምትሉኝ ሁሉም ሰው የግንባሩን ነው የሚበላው። እዚህ ጋር ግንባር የምትባል ነገር አልቻለም። የተከታይ መብዛት አይደለም ነገር የልጆች ፍቅር ማግኘት ሰው ተከታይ በዝቶልኝ። አይ እሷማ ሌባ ናት እኮ እሷማ እኮ ቪው በዝቶልኝ ማለት ነው። እሷ ሌባ ናት። እሷ እኮ የሰው ቪዲዮ አንስታ ምሰራ ነበር እይታዬ። ያች የዋሃዋለች በጣም ቅርባለች። የራሷን ስራ ምሰራው ምርጧለች። እሷማ ወበዝ ናት ብላችሁኝ ማለት ነው። 4000 ቪው አግኝቼ ማለት ነው 400 ላይ ካገኙ ለኔ ማ ብዬ ተመስገን ብዬ ወልጃችሁ ተከታዮቼ እግዚአብሔር አቆያችሁ ብዬ እኖራለሁ ማለት ነው እንጂ አሁን 100,000 ሰብስክራይብ አይቶኝ ማለት ነው 400 ላይ ከሚያደርግልን 4000 ቪው አግኝቼ 400 ላይ ካገኝ እኔ ሪታይ የሰላም እንቅልፍ ተኝቼ ጥሩ መልዕክት አስተላለፍ ያለው ብዬ እንደዚህ ስገባ ደግሞ 174 ማለት ለኔ ብዙ ነው። የምሬ ነው ምላችሁ። 1000 ሰው አይቶኝ እዚህ ጋር ገብቶ መጥፎ ነገር ተናግሮኝ ከሚወጣ ልቅ አሁን እዚህ ጋር የፍቅር ቃላት ነው የምሰማው፣ ሞራል የሚገነባ ቃላት ነው የምሰማው ማለት ነው። እና የሀገሬ ልጆች ምን መሰላችሁ ምላችሁ፣ እኔ ሲልቨር አዋርድ ካለፍኩ በጣም ቆይቻለሁ። ሲልቨር አዋርድሽን አስተኝትልኝ ከሆነ ምንም ችግር የለም፣ ቤቴ ላይ ለጥፏለሁ፣ ቤቴ ላይ ለጥፏለሁ፣ ቤቴ ላይ ለጥፍ ያሳያችኋል ነው ምላችሁ። እና ሀገሬ ልጆች ሲልቨር አዋርድ ኢዝ ነቲንግ፣ ለጎልደን አዋርድ እየሄድኩ ነው። ለጎልደን ነው ሪታ የጉዞ አለ ጎልደን ነው። ታውቃላቸው ታ ነው እና ጸጉር የተቀባ ለማንኛውም ሰምን እየተቀባ ነው ማሳያቸው። ለማንኛውም ኤኒዌይስ ሲልቨር አዋርድ ሁሉም የግንባሩ ነው የሚበላው ነው የምላችሁ። እኔ ማለት አምላክ ጨምርሻን ፈጣሪ እና በፍቅር ነው የምናይሽ። እሱ እንኳ ነው የምላችሁ የእናንተ ፍቅር ለኔ በቂ ነው። ሪታ እርግጠኛ ነኝ የትም ቦታ ብትሄዱ ይሄ የሪታ ስራ ነው እንጂ የምትሉት ሪታ የሰው ሰርቃ ነው አትሉኝ። በቃ ለምንድን ብዙዎቻችሁ አውቃችኋለሁ፣ ሙስሊሞችን ብትሆኑ ሂጃብ ለብሳችሁ ለሀቅ ነው የምትናገሩት፣ ክርስቲያኖችን ብትሆኑ ማተም ለብሳችሁ ለእውነት ነው የምትናገሩት። ስለዛ ይህንን የመንፈስ እርካታ ነው። በቃ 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 እሱ ደስ ይለኛል። በቃ ያገሬ ልጆች እና ደግሞ ለወደፊቱ ደግሞ የሚዘረዘር እውቀት አለ እዚህ ውስጥ እኮ የሚዘረዘር ለወደፊቱ እንዲህ የተደረገ የሚዘረዘር ተሞከታተስ ደግሞ የፈጠራ መብት ዩቱብም ራሱ የኮፒራይት ህጋችንን ሰፋ ያደርግልናል። የፈጠራ መብት ባለሙያዎች እንከበር ይሆናል። ገባችኋል? ያን ጊዜ ደግሞ እኔ ቃልዬ
እንዲህ እያኮርኩሽ እመጣለሁ፣ እንዲህ እኮ እመጣለሁ ማለት ነው። እና ግን አትግረይ ኦኬ። ኮንፊደንስሽ ደስለኝ። እኔ ኮንፊደንስ ነው ዋና የፈልጭ እኮ ኮንፊደንስ ነው። አነጋገር ማወቅ፣ የአነጋገር ዛላ፣ የአነጋገር ጣና፣ የአነጋገር ስርት የሚባል ነገር እኮ አለ። ወደ ታሪካዊ አመጣጡ ስትመጡ አነጋገራችሁ ውስጥ ምን አለ? ሰው ይስባል ወይ ሰው አይስብም? እንዴት ነው? እኔ አሁን እኔ ቀልዬ እኮ እቺ ነገር ሳስረዳችሁ እኮ ፍትፍት አድርጌ ነው አስረዳችኋ። ለምንድን እኔ ራሴ ስለማውቀው አረ እንዴ ዝም ብዬ እኮ የሰው ቪዲዮ ኮፕሪ ምናምን እኮ ተቀቡ ምናምን እንጂ እኔ ቀልዬ ስመጣ ሰላም ጤና ይስጥልኝ ሀገሬ ልጆች፣ እንዴት ናችሁ? ደህና ናችሁ ብላችሁና ስለትሽ ነገር በደንብ አድርጌ ፍትፍት አድርጌ አውሮሻችሁ ከሆኑ እርግጥ ሰላችሁ ይርስወቃ እንዴት ደስ እንደሚል የምታዩ እንደዛ ናላቸው ይስ ለማንኛውም ውሃ ይቀዘቀዘብኝ። ኦኬ አረ ከታሪኮ መጣጡ ከታይ ወዛ ምነው ምን እንጠቀም በዛ ላይ እኔ ስለ ቆዳ አላውቅም። ተውት እኔ ስለ ቆዳ አታይ እኔና ሙቋ ትንሽ ቀዝቀዝ እያለች ነው። ለማንኛውም ቶይ ካጠገብ ያለው በጣም ሙቋለ ሙቋ አቀዳበታለሁ ማለት ነው። እሱ ፍቅር ነው ያልኩሽ እውነት ነው። በጣም ቆንጆ አባት ራይዝ ዋተር ራይዝ ዋተር በጣም ቆንጆ ነው። ፕሮቲን እስትሪ ማድረግም ልቀባል ታይ እትማ እንዳትቀቢ፣ እሱ በጣም መጥፎ ነው። ሰላም ነው ወይ ወይ አንበልሽልኝ ወይ ሺ በሳቅ ገደልሽኝ። ምንድን ነው የተጠቀሚ? ኦሊቪራ እንኳን አረገልሽ። ቆየ እኮ ነው የሚሄድ ላኮን ኮ እንደ አራት ዓመት ከነበ እኮ አራት ዓመት ፈጀብኝ እኮ እንደ አራት ዓመት ፈጀብኝ እኮ ሀገሬ ልጆች ምንካችሁ ቀላላችሁ። ፈጆ እናንተ ሲልቨር አዋርድ ስላላችሁ እኔ ለጎልደን እያሰብኩ ጎልደን ይ መጥቼ አመሰግናለሁ ብዬ ሰርፕራይዝ ላደርጋችሁ እያሰብኩ እናንተ ሲልቨር ምናምን ትላላችሁ እንዴ? እንዴ እኔ ቃል እኮ ነኝ ማመሰልኳቸው። እኔ ቃል እኮ ነኝ ሲቀጠል ስሜ ቃል ኪዳን ታገሰ እኮ ነው። ምን ነካችሁ? ረቀቀረተሳቅ አይ ሳቁ እስኪ ከኛ እንዴ መሳቅም ጥሩ ነው እኮ ቃል። አረ መልሽልኝ እሺ። ላይክ ደግሞ አድርጉ፣ እውነታቸውን ነው። እዚህ ጋር ምንድን ላይክ አድርጉ። ኦኬ እና እንደሱ ነው አላችኋለሁ። ገና ትልቅ ደረጃ ደርሰሽ እና ሽቅንነት አዎ በጣም እሆናለሁ ብለው ሞት ያላችሁ ለማይታል ትኮርብኝ ያላችሁ ሆን ኤኒዌይስ አታፍሩብኝም። ዝም ብያለሁ ነው ስመጣ ዝም ብያለሁ ነው የምመጣው። ዱ ዊ ኒድ ሰምንት ዘራይስ ዋተር ዊ ና ዩዝ ቦይል አይቻልም። አትዘብዝፉት ጀስት ዝም ብለሽ እኔ ሰርቻለሁ እኮ ከዚህ በፊት ቪዲዮ ሰርቻለሁ እና ይህን ቪዲዮ ፈታችሁ እዩት። እሱ ላለላችሁ ዛሬ ፈታ ብለሻል ሆነችሽ ቆንጆ ምን ታዲያ ሁሌ ፈታ ማለት አለባችሁ? ሽሪታዊ እኔ አንደኛ ሽሪታዊ ኦኬ ታንክ ዩ። እና በጣም በቃ ከምነግራችሁ ነገር ማለት ነው አሁን እናንተ ቆይማ ስለ ጸጉሩ ትንሽ አቆዩትና ስለዚህ ስለ ሲልቨር አዋርዱ ጎልደን አዋርዱ ሌላ ጊዜ እናወራበታለን። ያስላችሁም ስለ ጎልደን አዋርዱ ይባሉባችሁ ሪታ ጎልደን ለጎልደን ነው የሚለው እንዳልኳችሁ ማለት ነው። ካሻለ ጎልደን ነው ለጎልደን ነው ጫወታው ጀለሶች ይሄ እና አራችኋለሁ ጸጉር ግን አጠረብኝ አላጠረም። እናንተ ደግሞ እስካሁን እኮ አቴንሽን እንትናት በለዋል ማወራት ነገር ለማስጠፋት ነ አለ ኦኬ ምንድን ነው የምትቀቢ? አለ እንጂ ትምህርት እውነት ነው በጣም ትሪት ፕሊስ ሆን ሻምፖ እሽሽ ሲጀመር የሚሆን ፕሮዳክት አሳይን። ጸጉር የደረቀ ነገር በቃ ለሰማ እሽ አሳያችኋለሁ ችግር የለውም። እና እስኪ አሁን ስለ አባቶች ስለተደፈሩ ልጆች ልናገር ነበር የገባሁት እና እነሱ ልጆች ስል ማለት ነው በጣም የሚያዘንጉት ብዙ ጊዜ አመልሽልኝ እመልታለሁ። እናንተ እኮ እሺ ጠይቁ ምድ ንጠቅሽን ሽ መልሽ ፕሊስ ላይክ አርጉ። እሺ ላይክ አርጉልኝ በቃ እሺ አረመልሽ እሺ መልሳለሁ በቃ ምንም ችግር የለም መልሳለሁ። ብላክ ራይዝ ዋተር ብላክ ራይዝ ዋተር ትንሽ ያደርቃል። ያራዳ ልጅ አምላክ ይጠብቅሽ። የአብሽ ውሃ ለሎፕሮሲቲ በስንት ጊዜ የሚጠቀምላችሁ? ይህን ስንት የመለስኩት በየሶስት ሳምንቱ በየሶስት ቀን በየአራት ቀኑ ተጠቀሙ። ቶሎ ባትጠቀሙት ኢዝ ኖት ትሩ ሪታ ኢዝ ኖት ትሩ። ምን ማለት ነው ሪታ? የማንኛውም ሩዝ ይሆናል እንዴ? አዎ ይሆናል፣ ግን ስታነቡት ሩዙ ላይ ጨው እንዳይኖረው እሺ። አገሬ ልጆች እንዴ እንኳን ሁሌ ስላችሁ ጨው ያለው ነገር እያያችሁ ተጠቀሙ። ጨው የሌለበት ነገር ተጠቀሙ ብላችሁ ለምንድን ነው ጨው ጸጉር ስለሚጎዳ እኮ ነው። ቃል ይሄ ዛሬ ለይቶ ልሻል ለይቶ ልሻል ለይቶ ልሻል። እኔ ቃል ይሄ ጥቁር ሳሙና እስኪ አሳይን ከየት እንዳ ጥቁር ሳሙና ለጊዜው የለኝም። ቅቤ ኦኬ ዳሜጅ እየሄደብኝ እኮ ነው። እና ስለ እንትኑ ልንገራችሁ ቤታዬ ፕሊስ ለሽበት የሚሆን ሻምፖ ከ
ካወቅሽ ቪታሚን አዎ፣ ቆይ አሳያችኋለሁ። እሺ እነግራችኋለሁ፣ ግን እንትን አድርጉ። እኔ ሞላሰስ ነው የምነግራችሁ ማለት ነው። ቃል የፀጉሬ ቆዳው ነጭ የሆነ መላበኝ። ከዚህ በፊት የሰሯቸው ነገሮች ግቡና እዩ። በጣም ምርጥ ምርጥ ነገሮች ሰርቻለሁ። እኔ እኮ ዝም ብዬ አይደለም እኮ እንትን ብላችሁ ከዚህ በፊት የሰሯቸውን ቪዲዮዎች ይምላችሁ ማለት ነው። እና ከዚህ በፊት የሰራሁት ቪዲዮ ላይ ሰርቻለሁ፣ ቆዳችሁ ነጭ ሲሆንባችሁ ምን መጠቀም እንዳለባችሁ ማለት ነው። እና እሱም ብትጠቀሙ ቆንጆ ነው። ቃል ኪዳን ታደሰ ዛሬ ምንድን ነው የዋሽው? አይ አንዳንዴ እኮ ውስጣችሁን ንክት የሚያደርግ ነገር ስታዩ ይሰማችኋል አይደል? ይሰማችኋል። ለዛ ተሰምቶ ይሆን ተሰማኝ እንዴ? ሲልበራባ ድራ ምሳላችሁ ኔኔ እንደዚህ ነገር ስጀበረ ሪግሬት አድርጓል። በእንግሊዝኛ ማለት ነው። ለፕሮክሲ ጸጉር እስቲም ገዝቻለሁ። ምን ያሳያችኋለሁ። ማንኛውም ትሪትመንት በምታደርጉበት ሰዓት ላይ ለፕሮክሲ ጸጉር መጠቀሙ በጣም ቆንጆ ነው። ሪታዬ በፍቅር ነው የምወድሽ። እኔ ሙድድ ነው ማለታችሁ የልጅ ነጭ የሚሆነው ያው ለሪታ የሰራሁት ቪዲዮ እሱ ግቢና እዩ። አረ አንድ ቤሻ ነባለሁኝ እና እኔ ቃልዬ እባክሽ ጸጉሬ ምንም አድግም ምንጠቀም እኔ ሁ የምጠቀመው ነው። ተጠቀም እስኪ ዝም ብለሽ እስኪ ሞክሪ። እኔ የምጠቀመው ነገሮች ተጠቀም። እሱ ቆንጆ ነው። ወይ ደግሞ ፕሮሲቲውን ይሄና በፕሮሲቲ ተጠቀሚ። እሱን አድርጊ እንጂ ዝም ብለሽ ጸጉር አያድግም አትሉ። ጸጉር ያድጋል። ማያድግ ጸጉር የለም። ያገሬ ልጆች ማያድግ ጸጉር የለም። ማያድግ ልጅ የለም። ልጅ ሁሉ እንደሚያድገው ሁሉ ጸጉርም ያድጋል። እና ማያድግ ጸጉር የለም። እንኳን ደህና መጣሽ፣ እንኳን ደህና ቆያችሁ። ይታይ ሰላም፣ ደህና ነን። ኦኬ። እና እኔ በጣም ያሳዘነችኝ ባለፈው እንትን ላይ ጥቁር አንበሳ ሞላሰስ ቀበለሽ ይበት ይሆናል ወይ ልታይ? አዎ ይሆናል። ተቀበች ቪዲዮ እኮ ሰርቻለሁ ለሞላሰስ ለጸጉር ብዬ ማለት ነው። ገብታችሁት ጥቁር አንበሳ ላይ የተገደለችው ልጅ በጣም ያሳዘነችኝ። በጣም እንጃ እኔ ወላጅ ልጆቹን ትምህርት አስተምሮ ለመገደል ከሆነ ባይ ማለት ዘይ ስጠቀም ልጠቀመው እስቲ። አዎ ተጠቀሚ፣ ትቻለሽ መጠቀም ዘይት ለምጠቀም በሳለ ተጠቀሚና ወላጅ ልጆቹን እውነት አስተምሮ ለመገደል ከሆነ ልጆቹ ባይማሩስ? የምሬ ነው ብላችሁ ሆነ ባይማሩስ? እና ደግሞ ማለት ነው እኔ በጣም በቤቱ ጸጉራችን እንዴት እስቲ ምን ማድረግ እንችላለን? አሳያችኋለሁ። ምን የምትቀቢው ኦሊቨራ እና ከዛ የጸጉር ማስክ ቀባለሁ ማለት ነው። እና ወላጅ ልጆቹን አስተምሮ ማለት ነው በእውነት ይቺ ሃይማኖት የምትባለው ልጅ በጣም ያሳዘነችኝ፣ በጣም በጣም ከምነግራችሁ በላይ ማለት ነው። እና ይሄ ሃይማኖትን የገደላት ልጅ ኢንተርቪው ሲደረግለት እኔ በጣም ነው ያዘንኩት። እኔ ያኔ ቤተሰቦቿን ሳይ በጣም ነው የተሰማኝ። እግዚአብሔር ነው የምላችሁ። እንደ ወላጅ ታስቡት፣ እንደ ወለደ፣ እንደ እናት፣ እንደ አባት፣ እንደ አንድ ቤተሰብ ልጆች አሳድጎ ትልቅ ደረጃ ለማድረስ እንደው እንደሚሄድ ቤተሰብ ስታስቡት በጣም የሚያሳዝን በእውነት። እነዚህ አገዳደሉን ሲናገር እናንተ ያልተሰማችሁ? በእውነት ነው የምላችሁ። እኔ በቃ እምባዬን ያደረቀብኝ ሰውዬው አገዳደሉን ሲናገር፣ ጋዜጠኛው እንዴት ዝም አለው? አንቺ ለማውራት ስትፈልጊ ያለ ኦኬ ይቀጥላል። አሁና በጣም እኔ በጣም ያሳዘነኝ ማለት ነው። ሲረስ ነው ላችሁ ሆነ እንደው ጋዜጠኛው ሲነግር ሲጠይቀው እጇን ቆረጭ ሲል እግዚአብሔርን እንዴት እንደው ጋዜጠኛው እንዴት አስቻለው የእሱን እጇን ቆርጭ የሚለውን ነገር እንደው እናንተ ራሱ ማለት ነው ትንሽ አልተሰማችሁ? እግዚአብሔርን በቃ ወንጀለኛው በሚጠየቅበት ሰዓት ላይ ተዝናንቶ ነው የሚመልሰው መልሱን። በጣም ያሳዘነኝ ነገር ማለት ነው። እግዚአብሔርን እንደው ቶቻል። እሺ ሲስተር እና በጣም በቃ ያሳዘነኝ ነገር ኢንተርቪው ላይ አቅርበውት እንዴት አድርጎ እንደገደላት ሲናገር እንዴ እኔ በጣም ያዘንኩት በቃ በጣም እናንተ እንዴት አይሰቀጥጠውም እንዴ እጇን ቆርጬ ሲል በእውነት እንዴት አድርጌ ወግቻት ለአንድ ሞባይል ሲል እንደዚህ የተማረች ልጅ እንጃ። ግን እኔ በእውነት ነምራችሁ በጣም እኔ ማለት ነው እኔ ቃላት የለም እንደዚህ አይነት ነገር ሰምታችሁ ለመናገር ቃላት የለም። በቃ ቃላት ያጥራችኋል። በእውነት ነምራችሁ እኔ አሁን ልጆች አሉ ማለት የጸባን ልጆች ይዣለ ሴቶች ናቸዋ። ነገ ጠዋት አድገው ምን ላይ እንደሚያድጉ አላውቅም። የምሬ ነው የምላችሁ። እና ሳስበው ኢትዮጵያ ላይ ደግሞ የምታዩት ማለት ነው ባለፈው አሁን ተረሳ። በእውነት የምላችሁ ባለፈው ትዝ ይላችኋል፣ አቃቂ ሰፈር ማለት ነው በባጃጅ ወስደው የገደላት ልጅ ትዝ ስላችኋለች። በእውነት ነው የምላችሁ በባጃጅ ወስደዋት ገለዋት የጣሏት ልጅ
በቃ የሆነ ወቅት ላይ ተነገረ በቴሌቪዥን ተነገረ በዚህ በዩቲዩብ ላይ ሰማ ነው ግን ስለ እሷ ልጅ በቃ አለቀ ምንም በዛን ሰዓት ላይ ይገደል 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 ሲባል ሪታይ የጧት መጣሽብን ኦኬ በእናታቸው ልናገር በእግዚአብሔር ልናገር እሺ እና የእሷ ልጅ ማለት ነው ደህና ነኝ እግዚአብሔር ይመስገን የእሷ ልጅ ነገር ማለት ነው ምንም ነገር ሳይነገር ምንም ነገር ሳይደረግ ከዛ ደግሞ ምን ቀጠለ ሴቶቹ ታፈኑ አሁን የነዛ ሴቶች ምንድን የሆነ ወቅት ላይ እንደ ዝም ብለን እንደምትን ወጣልና ሴቶቹ ይመላሱ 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 ሁሉም ሰው ፕሮፋይል ፒክቸር አደረገ ኦኬ ተባለ በቃ እዛ ደግሞ ዝም ተባለ እኔ ሪታ ማለት ነው ልጄ ማለት ነው ቻይና ላይ ያቺ የተያዘችው ልጅ አለችም ያቺ ትዝባላችሁ ፋርታው ሰፈና ቻይና ላይ ታስራ ያለችው ልጅ ሜርኩሪ ነው ምናምን ይዛ ተገኘች ተብላ ማለት ነው የእሷ ልጅ ነገር ከሚገርማችሁ ሪታ አጠቀናለች እስቲ ነው ያቺ ልጅ ደግሞ ሆነች እንግዲህ በሪታ ጭንቅላት ላይ ቀርታ ማለት ነው አስቡት እንግዲህ ሪታ ልጅ ጠቀናለች ያቺ ልጅ ማየ እንዴት ሆነች ግን ተፈታች እኔ አንዳንድ ጊዜ የመልስላት መሰጠውና አይዛማት ኮሮና ቫይረስ ጊዜ አለችኝ ያኔ እንደውም ቻይና ላይ በጣም ኮሮና ቫይረስ የነበረ ጊዜ ኮሮና ቫይረስ እንዴት እግዚአብሔር ምላችሁ ሪታ ጭንቅላት ላይ ቀርታ ማለት ነው ልጅ ልጅ ጭንቅላት ላይ ቀርታ ማለት ነው እማየ አሁን ኮሮና ቫይረስ ይዟት ይሆን ትለኛለች እግዚአብሔር ምላችሁ ሪታ ነው ዳውን ስቴት ነው ያለችው ላይ ቪዲዮ ነው ያለውታ ጠርቻ ትጠይቋት ትጠይቃቸዋለች ሪታ ማለት ነው እና ያቺ ልጅ ግን እንዴት ሆነች ኮሮና ቫይረስ ይዟት እንዳይሆን ሪታ በልጅነት ጭንቅላቷ ማለት ነው እና የእሷ ዝም ተባለ በቃ ሁሉም ሰው ወጣ ይደረግ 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 ተባለ ዝም ተባለ አሁን ምን ላይ እንደደረሰ አናውቅም እቺ አላቂ ላይ ተገደለችው እኔ ደግሞ እንደዚሁ እሷን መስዋሳት ላይም ሰው ሁሉ አበደ እኛም ማለቀስን የሆነ ነገር ተባለ ተባለ ይገለም ተባለ ዝም ተባለ አለ አሁን ደግሞ ላስት ዊክ ደግሞ ይቺ የተማረች ነች አስቡት እስኪ በስከሷ ብዙ ነገር የሚጠበቅ ማለት ይሄ ልጅ እኮ ማለት ነው እኔ የሌላ ሰው እጅ አለበት ነው የምለው ሲሪየስ ነው የምላችሁ ብዙዎቻችሁ እንደዛ ገመታችሁ የምር ነው የምላችሁ እኔ የሆነ ሰውማ እጅ አለበት የእሷ ገር አይደለም ዴ ፈገግሊ የሆነ ሰው እጅ አለበት በቃ ወይ የጓደኞቿ እጅ አለበት በአሁን ሰዓት መቼ የምታዩት ወጣት ቅናትና ወጣት ነው እንኳን እንደዚህ የተማረ አይደለም እንደዚህ እንኳን በዩቱብ ላይ እንኳ ቷችሁ በመላይ ሊገላችሁ የሚፈልግ ሰው ያለው ከዩቱብ ጋር እንኳ ዩቱብ ላይ ዩቱብ እንኳ ወደ ማናችሁ ሊያጠፋችሁ የሚፈልጉ ነው ያሉት እና እኔ ያሰብኩት ማለት ነው ሲሪየስ ነው የምላችሁ በቃ የሆነ የጓደኞቿ ወይ ደግሞ ያ ሌክቸረር የተባለው ሰውዬ እጅ አለበት መንግስት አሁን ከዛ ደግሞ የእሷን ደግሞ ውጭ ስንል ደግሞ የተሰማ አባት ልጆቹ ደፈረ የሚል ነገር ተሰማ እኔ የምለው ማለት ነው ሴትነት መከራ ነው ማለት ነው ሴት መሆን እውነቴን ነው የምላችሁ ሴት ሆናችሁ መፈጠር ማለት በቃ ሴት ሆኖ መፈጠር ማለት እውነቴን ነው የምላችሁ ስህተት ነው እንዴ እናንተ ቁጥራችሁ ታስቡት የሆነ ጄኔራሊ አርጋችሁ ስታስቡት ማለት ነው በሁሉም ደረጃ አሁን በአንድ በሆኑ ብቻ ሳይሆን በሁሉም ደረጃ አርጋችሁ ስታስቡት ኦኬ ከቤተሰብ ተመነሱ ቤተሰብ ጋር እናትና አባቱ ስታድጉ ሴት ልጅ ላይ ከልጅነታችን ጀምሮ ሴት ልጅ ዝም ቤት ላይ ያደገችው ከኪችን እንዳጥቶ ተደጋ ያደገችው በእኛ ጊዜ ማለት ነው አሁን እንኳን ልጆችን እንደዛ አድርገኝ አላሳድግም ግን እኔ ያደግኩት ቤት ውስጥ ሁኜ ወጥ እንድሰራ እያቶቼን እንዳግዝ ቅዳሜና እሑድ ምን ማስታወሱ የልጅነት ስታይ ማለት ነው ምግብ ማብሰል ወጥ መስራት እንጀራ መጋገር ቤት ውስጥ ቤት ማጽዳት ይሄ የሁላችንም ትዝታ ይመስለኛል ቤተሰብ መጠበቅ ወንድ ልጅ ወጥቶ መጫወት ወንድ ልጅ የበላይ እንደሆነ ይነገረዋል የቤቱ የበላይ ነው የሁሉም የበላይ ተብሎ ያደጉ አይደለም ሴቶች ካሴት መጡ ውስጥ እኛ ተረቀን ያደግ ነው ከልጅነታችን ጀምሮ ማለት ነው ኦኬ እሺ ያንን ነገር አለፍን አደግን ስታይ ደግሞ ፓስፖርት ይወጣለች እና ዳይሬክት ወደ ልንቴጅ ወደ አረብ ሀገር ልንቴጅ ደረጋለች ወይ ደግሞ በሰፈር ውስጥ ጎረምሶች ካሉ እንድትጠቂት ደረጋለች ማናት የአሁኑ ተቀባት ሴት ልጅ ናት ከኛ አስተዳደጋችን ስታዩ ማለት ነው ወይ ደግሞ አንዱ አፈቀድኩሽ ይልሻል ከቤተሰብ ግርድና ቁጭናለ ወደ ሱ ግርድና ትመጫለሽ እሺ ሴት ልጅ ታረግዛለች ማንም ያስረግዛት በቃ የሆነ ጎረምስ ያስረግዛታል ከዛ በኋላ ሴቷ ስትወልድ ማህበረሰቡ ማን ላይ ነው የሚፈርደው የፈረደባት ሴት ላይ ነው የሚፈርደው ገባታለ የሴት ልጅ ነው የሚፈረደው ይህንን ደግሞ ለመሸፈን ብላ ማንም ሰው የሚያግዛት ስለሌለ ማለት ነው ከልጅነቷ ጀምሮ ተጨቁናና ተጎርተን ያደረችው አረብ ሀገር የሚባል ሀገር ደግሞ አለ ሁላችንም ገላግለ የሚባል ማለት ነው የአረብ ቤት ስራ ቶቻለች አረብ ቤት ስራ ግዴታች ነው እዛ አረብ ቤት ስራ ውስጥ ደግሞ ብዙ ፈተና አለ ተገልጾ መያቅ ፈተና አለ ሁላችንም ያለፍንበት ማለት ነው አሁን ደግሞ እያለፉበት ያሉ ህቶቻችን ታሪክ ነው ማለት ነው 20 ሰዓት ሙሉ ስራ መስራት አለ በጣም ብዙ ፈተና ያለበት ህይወት አለ ማለት ነው ከዛ ደግሞ አልፎ ተተባለ ደግሞ አውሮፓ እንመጣለን አውሮፓም እንደዚሉ ባታደርጋለሽ ልጆቹ ይወለዳሉ የልጆቹ አሳዳጊ አንቺ ነሽ ይሁን ተውት
እዚህ አንድ ቋጭ ሆነ። ከዛ በኋላ ደግሞ ኢትዮጵያ ላይ ሆኖ ወደ ተማሩት እንሄድ ማለት ነው። ተማረች፣ ተገደለች። ኤርፖርት ስራ ነበራች፣ ያቃቀዋለች፣ ተገደለች። ኦኬ። እነዛ ተማሪዎች ከዩኒቨርሲቲ ወጡ፣ እየሄዱ እያለ ታፍነው ተያዙ። አሁን የት እንዳሉ አይታወቅም። በዚህም ጥያቄ መልስ የለም ማለት ነው። ኦኬ። አሁን ደግሞ የትምህርት ቤት ተዘጋ። ትምህርት ቤት ተዘጋና ሴቶቹ ልጆቹ ሁሉ ቤት ናቸው፣ ህፃናቶች ናቸው። ቤተሰብ አምኖ የተቀመጡ አባታቸውን አምኖ የተቀመጡ ልጆች መደፈር ደረሰባቸው። ይሄ ምን ይባላል? እስኪ አሁን ንገሩኝ። እስኪ አሁን መንግስት ለእነዚህ ላይ ምን አይነት እርምጃ ነው የሚወስደው? ኢማጂን ሊያስቡት፣ መንግስት ምን አይነት እርምጃ መውሰድ አለበት? እነዚህ እኔ በበኩሌ ማለት ነው እኔ በበኩሌ መንግስትም ቢሆን ማለት ነው ማድረግ ያለበት ብዬ የማስበው የሆነ ለህዝብ ማስተማሪያ ቢሆን መቀጣጫ፣ ሁን ገዳዩም ላይ ቢሆን ደፋሪው አባት ላይ ቢሆን መንግስት መውሰድ ያለበት ለሁሉም ማስተማሪያ እንዲሆን መቀጣጫ ሆኖ ማስተማሪያ መውሰድ ያለበት። ለምንድነው ያ መውሰድ ያለበት? ዛሬ አሁን ያችን ልጅ የገደለው ልጅ ማለት ነው በአደባባይ ቢገደል እንኳን ሰው የገደለ አይደለም ሰው አልገደለ እኮ ተዘቅዝቆ ተገሏል። ኢትዮጵያ ላለ እንዲ ደሃ ቤተሰቦቹ የሚያስተዳድር ሰው በአስጠኛ አይተናል። በኢትዮጵያ ታሪክ ታይቶ የማይታወቅ ሰው ተገልብጦ በገመድ ላይ በጀርባው ታስዶ ተዘቅዝቆ ሲገደል በህይወታችን ሙሉ አይተነው ማናቀውን አይተናል በሶሻል ሚዲያ ላይ እና ታዲያ ምንድነው መንግስት ይህን ነገር ላይ ሁላችንም አሁን ተነስተናል አይደለም? አሁን ካያችሁት ላስት ዊክ ማለት ነው ያ ጥቁር ተገደለ አይደለም? ሲገደል በዓለም አቀፍ ደረጃ ዲሞንስ የተደረገ አይደለም? አሁን የጥቁር ብላክ ሊቭ ፎር ማተር ሚል ዲሞንስ የተፈጠረ አይደለም? አሁን እኛም ይህን ነገር እስከ ጥግ ድረስ ማስኬድ አለብን። አንድ ወቅት ላይ አንስተናው የሴቶች ጥቃት ይቁም ብለን የሚሆን ሳይሆን መንግስት ማዳገም እርምጃ መውሰድ አለበት። የእኛ ልጆችስ ምንድነው ለመጧ ተጣፈንታቸው ምንድነው? የእኛ ልጆችስ አሁን እዚህ አገርኝ ማለት ነው እስኪ ጥያቄ አጠይቁኝ እባካችሁ፣ ሀገር ልጆች እኔ የተናገርኩ ሆነ አጠይቁኝ ጥያቄ እና እዚህ ሀገር ላይ ሆኜ አሁን ልጅን ማሳደጌ ልጅን ማስተማሬ ነገ ጠዋትስ ኢትዮጵያ ሂጄ ለሁለት ወሰነ ሰዓት ሪታ ትልቅነት ብዬ ጥያት ቦታ የሆነ ሰው ወስዶ የሆነ ነገር ቢያደርጋት በምን አውቃለሁ? እንዴትስ ነው ጸጸቱ እኔ ላይ የሚሆንብኝ? የምሬን ነው የምላችሁ። እና አዎ እና አባትየውም ቢሆን ማለት ነው አባትየው በእውነት ነው የምላችሁ እንደ የማያዳግም እርምጃ ቢወሰድበት፣ የምሬ ነው የምላችሁ፣ በቃ የማያዳግም እርምጃ ቢወሰድበት። እኔ ትናንትና ማለት ነው አንዲት ጓደኛ ነች እና የጎንደር ልጅ ናት እና በዚህ አርዕስት ዙሪያ ደውላልኝ ስንወያይበት ነበር ነው ቃልዬ አለችኝ። ምን ስላት እኛ ጋር አለችኝ ጎንደር ማለት ነው አርማጭሆ አለችኝ እኛ አለችኝ እራሳችን ነን ህግን የምንወስነው ራሳችን ነን አለችኝ። የገጠር ህግ ጥሩ አለችኝ። እንዴት ብዬ እላታለሁ? የውልሽ አለችኝ ቃል ኪዳን አለችኝ። አሁን እቺ ልጅ ተገዳለች አለ አለችኝ። እኛ ጋር ነው ፍርድ ያለው አለችኝ። እኛ ጋር ነው አለችኝ። እንዴት ስላት ደመቀራት የሚባል ነገር አለ አለችኝ። እንደ መንግስት ማለት ነው እራሳችን ነን ፍርድ የምንሰጠው አለችኝ። እኔ አላውቅም አዲስ አበባ ነው ተወልጄ ያደኩት አይደለም ራሳችንን ፍርድ ብንሰጠው የገደለን ሰው አለችኝ። ለምሳሌ አሁን እቺ ልጅ የገደላት ወንድሙ አለችኝ፣ የእሷ ወንድሟ የገዳውን አይለቀውም አለችኝ። ለምን ግን የዛሬ 30 ዓመት አይሆን አለችኝ ይበቀሏል አለችኝ። ለምሳሌ ቀኝ እጁን ከሆነ አሁን እቺ ልጅ ተውታ የተገደለች አለ ያህን ሰው ወቅቶ ይገሏል። ከዛ በኋላ ግን አለችኝ እርቃል አለችኝ። እውነቷ ነው። ለምን መሰራችሁ? እኛ ታሪክን እያስተማረንም እያየንም እያደግንም እንደመጣ ነው ምንም አይነት ፍርድ ሲሰጠን አየን። ምንም አይነት ፍርድ ቤተሰብ አንጀቱ ርር ብሎ እኛ እንኳን በኢትዮጵያዊነት በደም እንኳ በተማረ አስበ ነው ማለት ነው። በእውነት ነው የምላችሁ፣ በተማረ አስበ ነው ይህን ሰውዬ በተገደለ ነው የሚሉ አይደለ? እውነት ነው። የገጠር ያለው የፍትህ ስነስርዓት ትክክል ነው። ግድል አድርጎ እሱን የእሷ ወንድሟ ግድል አድርጎ እጁን ቆርጦ እጁን ለመንግስት መስጠት በቃ እጁን ለመንግስት መስጠት ሳይሆን ደመቀራት ይባላል። ከዛ በኋላ ያለምንም ምንም መላች ይመሳለች እንትን ይደረጋል አለችኝ፣ እርቅ ይፈጠራል አለችኝ። ግን እርቅ የሚወርደው አለችኝ የተገዳይ ቤተሰብ ያን ቤተሰብ ገሉ አለችኝ። ቀኝ እጅ ከተቆረጠ አለችኝ ቀኝ እጁን ይቆርጧል አለችኝ። ከዛ በኋላ እርቅ ይፈጠራል አለችኝ። እና እውነት ነው እንደዚህ ውስጥ ነገር አድርጎ ከሚያስቀምጥ ማለት ነው የራስሽን ፍርድ ወስደሽ በቤተሰቡ ላይ ቢሆንም ወይ ደግሞ በዛ ሰው ላይ ቢሆንም የራስን እርምጃ መውሰድ ትክክል ነው፣ በጣም ትክክል። ለምንድን
እንደምናየው እስካሁን ደስ ያየነው ባለነው በመጣነው ቢሆንም አሁንም እያየን ባለነው ነገርም ቢሆን ማንም ሰው ትክክለኛ ፍርድ ከመንግስት እንዳገኝ አተናናቅ በተደፈረም ይሁን በተገደለም ይሁን ምን ባለም ይሁን ምንም አይነት ፍርድና ትክክለኛ ፍርድ እናንተ እስኪ ንገሩኝ። እስኪ እናንተ ትክክለኛ ፍርድ ያላችሁት ፍርድ አለ? እስኪ ንገሩኝ። እስኪ እስኪ ንገሩኝ። እስኪ ያያችሁት ፍርድ አለ? ከምነግራችሁ ማለት ነው ሌላ ጊዜ አጫውታችኋለሁ። እኔ እንኳን ማለት ነው እኔ እንኳን እንደዚህ አይነት ቤተሰብ ተጠቂ ቤተሰብ ነኝ። እኔ እንደዚህ የወንዶች ጥቃት ቤተሰብ ተጠቂ ነኝ። እኔ ራሴ ተጠቂ ነኝ። የተጠቂ የተጎጂ ቤተሰብ ነኝ እኔ ማለት ነው። ታሪኩን መናገር አልፈልግም። ለሰዎቹ ለሰዎቹ እንትን ስል ማለት ነው ለሰዎቹ ሪስፔክት ስል መናገር አልፈልግም ታሪኩን። እኔም እንደዚህ አይነት ቤተሰብ ግን ዶሜስቲክ ቫይለንስ ፋሚሊ ነኝ። እዚህ እንግሊዝ አጠቃላይ ማለት ነው ዶሜስቲክ ቫይለንስ የሴት ልጅ ጥቃት ተጠቂ ቤተሰብ ነኝ እኔ ማለት ነው። እና የበደለ ይገደል የሚለው ነገር በዓለም አቀፍ ደረጃ ስታዩት እስፔሻሊ ሴቶችን የበደለ ማለት ነው ሴቶች ላይ ጉዳት ያደረሰ ሰው እዚህ እንግሊዝ ሀገር እንኳን ማለት ነው ትክክለኛው ፍትህ ይሰጣል ብዬ አላምንም። የምር ይኖራችሁ ለምንድን እናልኳችሁ የዶሜስቲክ ቫይለንስ ቤተሰብ ነኝ ፋሚሊ ነኝ። እዚህ ጋ በምን አርዕስት እንደሆነ አርዕስቱን መናገር አልፈልግም። የሚያቀቀዋል ታሪኩም ማለት ነው። እና የገደለ ይገደል የቆረጠ ይቆረጥ የሚለው በዚህ ጊዜ ተግባራዊ መሆን ያለበት ነገር ነው ብዬ አምናለሁ። በቃ ትናንትና እህቴ እንዳለችኝም ተደዋውለን ዲስከስ አደረግን እንዳልኳችሁ ማለት ነው። ትክክል ናት። በክፍለ ሀገር ስፔሻሊ በጎንደር ሀገር ላይ በጎንደር ክፍለ ከተማ ላይ ጎንደር ከተማ ላይ የሚወስዱት እርምጃ 100% እኔ ትክክለኛ እርምጃ ነው ብዬ አስባለሁ። በቃ የገዳይ ቤተሰብ ይገደላል። ይነፍ በቃ እንጂ አሁን ባለው ደረጃ እኛ ብንጮህ ማንም ይሰማል የለም። ማንም አይሰማንም። ከሚገርማችሁ ማለት ነው ማንንም ሳውዲ ህግ አለ ማለት ወይ ልክ ነው የሚያወሩት? አዎ ልክ ነው። በጣም ትክክል ናቸው። ሳውዲ ላይ የገደለ ይገደል የሚባለው ህግ ትክክለኛ ህግ ነው። በተለይ ደግሞ እንደዚህ አባት እስኪ አባት እንዴት እኔ አሁን ማቲያስ ባሌ ማለት ነው በእውነት ነው የምላችሁ ስነግረው በጣም ነው ያዘነው። በቃ እስካሁን ድረስ ከሚገርማችሁ እኔ አሁን ገብቼ እስኪ ስለዚህ ጉዳይ ላይ ልወያይበት ብዬ ስነግረው ማለት ነው እንዴት አባት እንደዚህ አይነት ነገር ያደርጋል? እንዴት ሰውነቱ ይታዘዝለታል? እንዴት አይነት ጊዜ ነው የደረስነው? በእውነት እንዴት አይነት ነገር ነው ቃፊዳ አይነት ነገር? ኧረ ተይ ነገሩ ውሸት ነው ያሉ እውነት ነው። ባለቤቴ ማቲያስ እግዚአብሔር የምሬ ነው ብላችሁ ባሌ ማቲያስ ይሄ ነገር የቃፊዳ ውሸት እንዳይሆን ግን ይሄ ነገር እውነት ነው አለ። አዎ እውነት ነው ስለው ኧረ በእናትሽ ምናምን አለ። ከዛ እንደው የሁልክ አርቲስቶች ምናምን ራሱ ወጥተው እየተናገሩ ነው እና እስኪ እኔም ያጡሜ ልናገር ወጥቼ ልናገር ከእኔ ከመናገር በኋላ አላልኩም ያው ሰውም ስለሚያገኝ በቤቴ ውስጥ ሚኒስት የሚደረሰ ነገር ስላለ ከመናገርም ወጥቼ ያልናገረው እንጂ ከመናገርም ወደኋላ ዝም አላልኩም። ገባችሁ አይደለ? የሴት ልጅ ጥቃት ያሳዝናል በጣም። ሴት ልጅ ላይ አካል ጉዳተኛ አድርጓት እንደዚህ ሰውነቷን ገሏት ከመግደል እኮ አልፈርምስ አካል ጉዳተኛ ማድረግ ማለት ነው። እነዛ አድርጎ እሱ ግን ተቀልቦ ይወጣል ከእስር ቤት ገብቶ ተቀልቦ ይወጣል። ይሄ ማለት የዚች ዓለም አቀፍ የዓለም ፍርድ ናት። ግን በክፍለ ሀገር ላይ በስፔሻሊ በጎንደር ከተማ ላይ ያለው የፍርድ ሂደት እኔ ትክክል ነው የምለው የሰይጣን ስራ ነው። አይ ይሄንን ገሉ ይህን መንግስት አሁን እነዚህ ላይ መንግስት ማለት ነው በእነዚህ አሁን በሁለቱ ሰዎች ላይ እውነቴን ነው የምላችሁ የማያዳግም እርምጃ ወስዶ የሚያስተምር እርምጃ ካልወሰደ ይሄ ነገር መቼ ማቆሙ መቼ ማቆሙ ለምንድን በቃ የምንቸገረው ተቀልቦ ይወጣል እሱ ተቀልቦ ይወጣል። ሴቶቹን እህቱን ልጁን አበላሻ አለቀ። ምን ችግር ነው እሱ ተቀልቦ ይወጣል። እሱ ምንም ችግር የለበትም እኮ መንግስት ለመቀለብ ማንግሎት እንደውም ትምህርቱን ሊያስተምራችኋል እኮ ትምህርት ተምሮ ምን ችግር ነው እሱ የእጅ ሙያም ተምሮ ይወጣል። ነገ ጠዋት ይብላኝ ለተጎዳው ቤተሰብ እንጂ ይብላኝ ቁስሎ ለተቀመጠበት ቤተሰብ እንጂ እሱ ምን ያገባው? ነገ ጠዋት አምሮበት ተምሮ ምን ችግር ነው እሱ እዚህ አውሮፓ ላይ ቢሆንም ኢትዮጵያ ላይ ቢሆንም ምን ችግር ነው እሱ ተምሮ ይወጣል። ምን ቸገረው እሱ ነገ ጠዋት ምን ሀሳብ አለበት? እንደ ማንኛውም ሰው ሰርቶ ይበላል። የራስ ስራ ማለት ካለሽ የሰይጣን ስራ ማለት እና እኔ ምን እንደምላችሁ ታውቃላችሁ? አሁንም ቢሆን እኛ ዝም ብለን አንድ ጊዜ ብቻ ጩኸት ዝም ብሎ የሆነ ድቡ ብሎ ትንሽ የድቡ ብላ መጥፋት ሳይሆን ይሄ ነገር ጥግ ድረስ እንዲደርስ የድምፃችንን ማሰማት አለብን። ይሄ ነገር ገና ካሁኑ ማለት ነው መንግስት ይሄን ነገር ሰምቶ የሆነ እርምጃ ወስዶ ይሄ አሁን ስፔሻሊ ቺ ልጅን የገደላት ሰውዬ እኔ በእውነት ነው የምላችሁ በአደባባይ ቢገደል ኮምፒቲሽን እንደው መፈረም እሱን ሰውዬ እንዲገደል
ፒቲሽን ነፈራ ሁሉም ሰው ተሰባስቦ ፒቲሽን ማሰባሰብ ፒቲሽን አሁን ለብዙ ነገር ፒቲሽን ማሰባሰባለን አይደለም ቀላል ነው እንደዚህ ሁለት ወር መቶ ምናምን ልጅ መተፈር የሚገርመኝ በጣም የሚያሳዝነው በጣም በጣም እስኪ አስቡት እናንተ እስኪ አስቡት እስኪ አስቡት ኢማጂን ሊያስቡት አባት እንዴት ልጁ እንደፈር የምሬን እኮ ነው የምላችሁ የሆኑ ኢትዮጵያ ምድር ላይ እንዴ እኛ እኮ እውነት ነው በጣም ነው የሚያሳዝነው በጣም በጣም ከምላችሁ በላይ እንዴት ሰው ነው ሲታዘዝለታል እናንተ እንዴት እንዴት ኧረ በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን ምን አይነት ሀገር ነው? ነገ ጠዋት ለሚያድጉ ህፃናቶችስ ምንድን ነው የእነሱስ ዕጣ ፈንታ የሚሆነው? መደፈር ነው? ነገ ጠዋት መገደል ነው? ከዚህ ባይማሩ ቢቀርስ? ባይማሩ ቢቀርስ? ልጆች ሴት ልጅ እንደ ተምራ ለመገደል ከሆነ ሴት ልጅ ተምራ ለመደፈር ከሆነ ሴት ልጅ ደርሳ በአባት በቤተሰብ በአባት በአጎት በወንድም በቅርብ ዘመድ ለመደፈር ከሆነ ቢቀርስ? ቢቀርስ? ባትወለድስ? ባይማሩስ? ባያድጉስ? ቢቀርስ? የምሬን እኮ ነው ብላችሁ ቢቀርስ? ቤተሰብስ ቢሆን እንደዚህ ጊዜያችንን ፈሽተን እኮ ማለት ነው፣ ሁሉም ቤተሰብ ቢሆን ማለት ነው ጊዜውን ፈሽቶ እኮ ልጆቹን የሚያስተምረው ለልጆቹ ጊዜ ሰጥቶ አብሯቸው ታይሙን ሰጥቶ ከልጆቹ ጋር የሚያስተምረው ምን የሚለው እኮ አድገው ራሳቸውን ችለው ለቤተሰቦቻቸው ለሀገር ጠቃሚ ትውልዶች እናፈራለን ብለን ነው እኳለ እንዲ ይህ ነው የምታየው። እኔ ልጅ ነኝ አይደል? ወጣት ነኝ እኔ ወጣት ነኝ። ሰርቼ የሆነ ነገር ማድረግ እኮ በጣም ቀላል እኮ ደግሞ በያላችሁበት ሀገር ላይ ማለት ነው። ግን ስንቶቻችሁ ናችሁ አረብ ቤት ሆናችሁ ለልጆቻችሁ ብር ለመላክ ብላችሁ ሰዳችሁ የወጣችሁት? ሴት ወልዳችሁ አሁን እኮ ሴት መውለድ ብቻ እኮ አይደለም እኮ አሁን ደግሞ እኮ የወንዶችን መደፈር አለ እኮ ደግሞ እኮ ይባስ ብሎ እኮ አሁን ደግሞ እኮ የሚገርመው ደግሞ እኮ የወንዶቹ መደፈር ሰምታችኋል። ኢንተርቪው ላይ ሴትዮዋ ስትናገር ለወንዶቹ የሚሆን ማቆያ አጣን፣ ለምንድን ለወንዶቹ የሚሆን ሽንት ቤት ስለሌለ አለች እኮ። ሰምታችኋል? ሽንት ቤት መጠቀም አይችሉም ወንዶቹ። አያሳዝንም ታዲያ? ይሄ የምሬን እኮ ምላችሁ በቃ በከበፊቱ የተሰራ የለም ማለት ነው፣ በእንደዚህ በወንዶች ዙሪያ ማለት ነው። እንዴት ነው እስኪ እንዴት ነው ወንድ ልጅስ የሚደፈረው? አሁን በፊትስ እንኳን እሺ ሴት ልጅ ናት የምትደፈረው ተብሎ በሴትም ላለ አሁን እኮ የሚያሳዝነው እኮ ማለት ነው ወንዶች ልጆች ናቸው የሚደፈሩት እኮ ተባለ እኮ። ሰምታችኋል ይሄንን? እና እኔ በበኩል የምላችሁ ልጆቻችሁን ጠብቁ። ኢትዮጵያ ላይ የምትገኙ በአጠቃላይ በዓለም አቀፍ የምንገኙ ሰዎች ሆኑት ልጆቻችንን መጠበቅ አለብን። ጠብቁ። ሴት የለ ወንድ የለ ሁሉ ነው የሚደፈር ያለው። ይኸውላችሁ እንደሰማነው ከሆነ ወንድ ልጅ የለም ሴት ልጅ የለም። የተደፈሩት አሁን ጎልቶ የወጣው የሴቶች ነው። አባታቸው የደፈራቸው ናቸው። አባትየው እውነቴን ነው የምላችሁ እንትኑን ቢቆርጡት ይቁረጡት። የምሬን ነው የምላችሁ ቢቆርጡበት፣ ተቆርጦ እግዚአብሔርን እዛው ቀቅሎ ማብላት። እግዚአብሔር ምስክር ነው ለእንደዚህ አይነት ሰው ቆርጦ እዛ ቀቅሎ ማምላት፣ ሚጥሚጣ እያስነኩ ማምላት። እግዚአብሔርም እሱ በህይወት ሙሉ መማማሪያ ነበር የሚሆነው። ጨካኝ እንዳትሉኝ። ለምን መሰላችሁ? እኔ ሴት ልጅ እናት ነኝ። ነገ ጠዋት በልጆቼ የነዘ ነገር ቢደርስ ምን እንደሚሰማኝ እኔም ስለማስብ ማለት ነው። ገባችሁ አይደለም? እና ቆርጦ አንዳንዶቻችሁ ያላችሁ መቆረጥ የለበትም። ነገ ጠዋት አዜቲያውን ቅድም ስናገር ሰምቻለሁ። መቆረጥ የለበትም። ሌሎቹን ሴቶች አበላሽ እንዴ? እሱ ከተቆረጠበት በምንድን ነው ሴት ልጅ የሚያበላሸው? እሱን እንደ እግሩንና እሱን ነገር ቆርጦ ቀቅሎ ማለት ስፔሻሊ በተለይ ያን ነገር ቀቅሎ ማለት እግዚአብሔር ምስክሬ ነው። የምን አባቱ አባት ነው እንደዚህ አይነት አባት እንዴ? ይሄ አባት አይደለም እንጂ እንዴ አባት አይደለም እንጂ አባት እንደዚህ ያደርግ? ኧረ አባት እንደዚህ ያደርግ? ምን አይነት ሰይጣን አባት ነው? ምን አይነት አባት ነው? እውነት እኮ ነው ብላችሁ እና መቁረጥ ቆርጦ ማብላት ቆርጦ ማብላት በቃ ኢትዮጵያ ሕዝብ ጥሬ ስጋ ይበላል። በጥሬው ማብላት እግዚአብሔር ምስክሬ ነው። እውነት ነው ብላችሁ እና በጣም ማረበትም ትሬው ላይ አላይ እንደዚነት አባትስ እንደው እንዴ ይሄ እሱ እኮ አሁን መንግስት ይለኳል። ከሚገርማችሁ ይብላኝ ለሴቷ ልጅ እንጂ መንግስት ይለኳል። ነገ ጠዋት ለቆ ታላችሁ ነገ ጠዋት ለቆ እንደውም ከመጨረሹ ከእሱም ብሶ ማለት ነው ይቺ ልጅ
ህይወቷ ተስተካክሎ ከሆነ ማለት ነው ቢሮ እነዚህ ልጆች ህይወታቸውን ይበጥብጣዋል። ከነገራችሁ ማለት ነው ከስር ተፈቶ ማለት ነው ይህ ቅባት ነው ቤት ውስጥ ማዘጋጀው ቅባት ነውና ውስጥ ውስጡ ላይ ልቀባው አይደል ማድረግ ስለምታጠበውን ጸጉሬ ውስጥ ውስጡ ልቀባው እና ይህንን ሰው ገሎ በቃ መንግስት ቆርጦ ብንም ቆርጦ ማብላት በቃ አባትም ከተባለ ያ ልጅ ደግሞ መግደል በአደባባይ ኢትዮጵያ ላይ ተደርጎ ያውቃል ማለት ለእንደዚህ የሰው ልጅ በአደባባይ ተሰቅሎ ሲገደል አይተናል አውቃል ማለት ነው። ግን በዚህ ሰውዬ እቺ ልጅ ሃይማኖትን የገደለ ሰውዬ በሱ ቢጀመር በሱ ሰውዬ በቃ ሰው የሰው መግደል በኢትዮጵያ ላይ እንደዚህ ጥፋት ያጠፋ ሰው እንደሱ መግደል ቢጀመር በቃ እኔ የምለው እንደሱ ነው። ሪታዬ አንድ ሰው ላይ የሞት ፍርድ ቢፈረድ ኳስቲያም ደስ ይላል ቢፈረድ ሌላው ይማራል ቤት የቁጥር ስንቱ ደግሞ ሰለንት ነው። አዎ በጣም ግን ሽራይ ሰሊና ይሄ እንዴት ነሽ እንዴት በጣም ቃል ይባለፈው የተደፈረ 12 አመት ልጅ ደፋሪ ግን 20 አመት ልጅ ወይኩት ይሆን እንደሱ ደፋሪ ለደኛ አመት ከባድ ነው። አረ በስማ ምን አይነት ጊዜ ላይ እየደረስ ነው። ይሄ በእኔ አሁን እኛ ትንሽ እየነበረበት ጊዜ ላይ ወንድ ልጅ ተደፈረ ሰምተን አናውቅ። የምሬ ነው የምላችሁ በእውነት እኔ ወንድ ልጅ ተደፈረ መምጣት ሰምቼ አላውቅም። አሁን እኮ የሴቶቹ ወጣ እንጂ አባታቸው ስለደፈራቸው ወጣ እንጂ እኮ ልብ ብላችሁ ስትሰሙት እኮ ሴትዮዋ አስተብራራ ከሰማችኋት እኮ የተደፈሩ ወንዶችም አሉ እኮ ነው ያለችው። እና የተደፈሩ ወንዶች እንዴት ነው እስኪ ወንድ ልጅ እንዴት ነው እንደዚህ የሚሆነው እንዴት ነው ወንድ ልጅ ጋር ይህ ነገር የሚደርስበት ቢለው ስታስቡ በጣም ነው የሚያሳዝናችሁ ማለት ነው። በጣም በጣም ሲሪየስ ነው የምላችሁ እና እስኪ ያሉዋችሁ የመለሱላችሁ እዚሁ እጅ ለታት እስኪ እና በጣም ያሳዝናል። በጣም ያሳዝናል። እና ሁላችንም ይሄ አሁን የአንድ ወቅት ድምፅ አሁን የሚያስጠላው ማለት ነው የአንድ ወቅት ድምፅ ነው ሆኖ ነው የሚቀረው። መልስ ቃልዬ ውድድ ነው ምን ለለሽ ጥያቄሽን ጠይቅኝ እና ትንሽ መልሽላችሁ በቃ ልውጣ። አንድ ሰዓት ከምናምን አያችሁ ፀጉሬን እኔ ትሪትመንት ስቀባ አንድ ሰዓት ከምናምን ነው የሚፈጅብኝ እና በጣም ያሳዝናል። ማውላችሁ ቀሻን ይቆጣ ተመልሼ ይመጣል ቁጭ ይልካ እንዴ ልንታ እና ሪታዬ ፀጉሬ እንዳንቺ ነበር ከወለድኩ በኋላ ሙሉ ጭብሎ ወጣመት ሁሉ እንትና ኮኮናት ቀብ ኮኮናት ዘይት ፈልግና ነጭ ኮኮናት ዘይት እንደቀብ እሱ ነው መድኃኒቱ። ለእንደዚህ አይነት ፀጉር ለሚወጣ ከእርግዝና በኋላ ለሚወጣ ኮኮናት ዘይት ፍቱን መድኃኒት። እኔ ብዙ ሰዎች እያመሰገኑኝ ኮኮናት ዘይት ተቀብዬ ኮኮናት ዘይት ፀጉራችን ስላደረገልን ከወሊድ በኋላ ብሩ ያላለኝ የለም ሰው ያላለኝ ይቆይ። ብዙ ሰው ከወሊድ በኋላ ኮኮናት የምትይው ይታዬ በጣም 100% ትክክል ነሽ የሚሉት ሰዎች በጣም ብዙ ናቸው። ነው ኮኮናት ዘይት በጣም ቆንጆ ነው። ሁሌ ላል ቀላል ፊትን ከእናንተ ጋር እያወራችሁ እና እስኪ ሌላም ጠይቁኝ አይነት በቅ ጠይቁኝ አልመልስላችሁ ልክ ነሽ ለሁል ሰሞኑ ሁለት ወይ ላይ ከዛ ምንነት መበቃ ኮኮናት ሌላ አብሹ ፎርፎር ያመጣብኝ ሎ ፕሮስቲ ስለሆነ ፀጉርሽ ፎርፎር ሳይሆን ያመጣብሽ ቡልድ አፕ አርጉ ነው እንጂ ፎርፎር አይደለም። እሺ ፀጉርሽ ሎ ፕሮስቲ ስለሆነ ነው። ቃልዬ የልጄ ፀጉር እየታሳብኝ ነው። እንቁላል አብላያት ይመለታል። ይህ ፀጉር ከሆነ በእናትሽ እኮ የምትሰሪያቸው ነገሮች ለአረቦች ይሆናሉ። በሰበብ እንድቀባ አዎ ይሆናሉ። የሚያሳድግ ቅቤ ተቀብቻለሁ። ያ ያድጋል፣ ፀጉር እኮ ያድጋል። ትሪትመንት ማድረግ ቆዳቸውንም ፀጉራቸውን ትሬት ታደርጉ ይስተካከላል። ምን ተቀብተሽ ነው? ኦሊቬራ ወይ ደግሞ እሬትን ከስሩ ተቀባሁት እና የፀጉሬን ስርስሩን ተቀባሁት እና ማለት ነው ከላይ ደግሞ ትሪትመንት አደረኩበት ማለት ነው። ከስር ደግሞ አሁን እንዳያችሁት ቤት ውስጥ ማዘጋጃት ቅባታች ስፔሻል ቅባት፣ እሷን ቅባት አደረኩበት። አሁን ስታጠር ፀጉሬ እናቴ ይህን ፀጉር አትዩት፣ ይህን ፀጉር ነገ ጠዋት አትዩት። ነገ ጠዋት ይህን ፀጉር ማየት ነው። ቤት እንዴት አድርጎ ፋብልጭ እንደሚል የሎኩሪያል እሽ ምን ሆነ? ምን ነው ትሪትመንት የተቀባሽው? ትሪትመንቱ ሌላ ጊዜ ሰራላችኋለሁ፣ ወይዱ ሌላ ጊዜ ሰራላችኋለሁ። ግን አምላና ማድርገ የተቀባው አምላ ፓውደር ምናምን አድርጌ ብጥብጥ አልኩ። ራሱ በምናምን አቀላቅዬ ማለት ነው። ስፔሻል ቅባቱ እሱ ተውት፣ እሱ የገበያ ቅባት ነው። ይቺ አይታችሁ አታውቁ መቋኑ ማለት ነው። ይቺ የገበያ ቅባት ናት። እና ልጅ ስትወልጂ ፀጉር አልነበረኝም። አሁን ሁለት ዓመት ሊሆናት ነው።
ምንም አላገኝም። ፈግፈገሽላታል? ካን ይጎ ዲሊቪንግ ኮንዲሽነር ስለይለም እስቲ ሰራላችኋለሁ። እሺ በቃ እሺ፣ ቻው በቃ ሲስተር። እና ፈግፈጊላት፣ ጸጉሯን ፍግፍግ አድርጊላት፣ ያድግላታል፣ አይዞሽ፣ ይመለሳል ምናምን ሁን ነገር ሰይና የሪታዬ ብሌድ ሚ ኦርዲናሪ ስኪን ኬር ተጠቃሚ ታመሰግኛለሽ። ራይሊ ኦርዲናሪ ምንድነው? እስኪ ደግሞ ሞክረዋለሁ። አሪፍ ከሆነ አረቃልዬ እውነቱን ንገሪኝ። ምን ነው የምነግርሽ? ለምን አመለሽ ሌሎች ይመሳሉ። የልጄ ጸጉር ጭ ሁለት ዓመቷ ነው። እንዲያድግ ምን ልቀባላት? ኤሪታኤል ዱባይና እኔና አናግሪኝ። እኔ ነግርሻለሁ ማን እንደምትቀዳት ማለት ነው። አሁን በላይ ቪዲዮ ላይ መልስልሽ በእኔ ጥሩ አይደለም። ስለዛ እኔና በኢንቦክስ ጠይቅ፣ ይመልስሻለሁ። ሪያ አትከከሙ። ኦኬ ሎሪያ፣ እኔ ሰርቻለሁ እኮ ከዚህ በፊት አላል ሰርቻለሁ። ሎሪያ ኤርቪቭ ሰርቻለሁ። ቪዲዮ ገብተሽ ቅባቱ ነሽ ቃልዬ፣ የልጄ ጸጉር የተቀባ አው እኔ ነይ ሪታ ኤል ዱባይና ፌስቡክ ላይ ነይና ጠይቂ፣ ይመልስልሻል። ሪታዬ ሰላም ነሽ? ኔ ቆንጆ ደህና ነኝ። በቃ ያገሬ ልጆች ልወጣ ነው። በቃ ልወጣ። ሁላችሁም ወዳችኋለሁ። ያው ከእናንተ ጋር አንድ ሰዓት ከምናምን ቆይቻለሁኝ። ሁላችሁም ወዳችኋለሁ። ፖዘቲቭ አስቡ ሁል ቀን እንደዛ ማለት ትፈልጋለሁ። ሁል ቀን ደግሞ ይሄን እቺ ነገር እቺ ያው ሰሞኑን እነዚህ አርቲስቶች ምናምን እኮ እነሱ ዝመጡት እኮ የሆነ ወቅት ላይ በቃ ዝም ብለው እንታያለን ችግር መፍ ከዛ በኋላ ይጠፋል። ችግሩ እኮ እሱ እውነት ውስጥ ስናገሩ የሚወዳችሁ የለም። እውነት ውስጥ ስናገሩ ማንም ሰው ወዳችሁ፣ ሁሉም ሰው ይጠላችኋል እንጂ እኮ አሁን አርቲስቶቹ የመጡት እኮ እርግጠኛ ነኝ ወይ ጽጉሯን ወይ ሜካፓን ወይ ምናምን ወይ ምናምን ወይ ምናምን ወይ ደግሞ እረሳችሁን አስፋዙ ልንሆነ እንጂ የመጡት ለሴቶቹ ተጨንቆ አይደለም። ለተደፈሩ ልጆች ዋስ ጠበቃ ልሆን አይደለም። ለምን እንደሱ ከሆኑ በየሄዱበት ለምንድን ስለ ህፃናቶቹ ስለተደፈሩ ሴቶች። ባለፈው ደግሞ አንዷ መታ የተያዙት ሴቶች ጉዳይ ያገባኛል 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 ጠፋች፣ ጥፍታለች። ከዛ ደግሞ አሁን ደግሞ ሰሞን ደግሞ መጥቷል ደግሞ ሴቶች የተደፈሩት ጉዳይ ያገባኛል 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 ያገባኛል። ማስመሰል ምን ያደርጋል? ምንም አያደርግም እኮ እኛ እንደው ምን ይሻላለን እኮ ከላይ ቢወጣ ነው ትልቁ ጉዳይ ያገባኛል ግን አሁን ላይ ከአሁን ከነገ ጀምሬ እንኳን ብቻዬን ብጮህ ማለት ነው ተከታይ ያገኛለሁ ከሚገርማችሁ ማለት ነው። እና አታስመስሉ፣ የሀገራችን አርቲስቶች አታስመስሉ። ሚዲያውን በሞኖፖል ተቆጣጥራችሁታል። ዩቱብን ደግሞ በሞኖፖል እንዳትቆጣጠሩብን። እኛ ደግሞ ምን ላይ እንውጣ? በሚዲያ መቼም አታወጡንም። ዩቱብ ነው እንግዲህ እኛ መፍንጫችንና መናገሪያችን አለ። ዩቱባችንን ደግሞ ለቀቅ አርጉልን፣ ለቀቅ ለቀቅ ለቀቅ። ከዛ የኢትዮጵያ ሚዲያችሁን ያዙ፣ እዛው ሚዲያችሁ ላይ ሺ እዛው ተንጣጡ። እዛው ከፈለጋችሁ የአመት በዓል ቀን እርስ በርሳችሁ መንከባበዝ፣ የሆነ ነገር ሲመጣ አርቲስት በአርቲስት መንከባበዝ፣ የሆነ ነገር ሲመጣ መንከባበዝ። አንቺ ደግሞ ነቢያት መኮንን የምትባል እንድታወቅ ማነት እሷ እንድትታወቂ የምትባል እንድትታወቅ ምን ነው የዱባ ነገር በዛ ገደልሽ መላሂ ግብያው። እና አርቲስቶቻችን ባካችሁን እዛው ቴሌቪዥን ላይ በኢትዮጵያ ቴሌቪዥን ነው የእናንተ ደረጃችሁ፣ ኢትዮጵያ ቴሌቪዥን ነው ዩቱብ ላትምጡብን። እነሱ ማለት ፈልጋ ይታይ። እንዴት ነሽ ማማዬ? ልጆች ደህና ናቸው? በጣም ደህና ናቸው። እና ማልታ ቃልዬ የምናገረው የለባትም ስለሆኑ ነበር ማልታ ቃልዬ መናገር የለባትም ስላሉ ሁኔታ ማን ያለው ሲኒማ ምስኪ ማን ነው ያለው? ማን ነው የዲ ጸጉር ምታ በኋላ ተደፍነ መስድቱ የፊቷ ብቻ ያድጋል። ከአፍተናነትሽ ነሆን አስተካክ የምታስተኛት የሚታየ ዚነት ዘይት ለጸጉር ቆንጆን አውቆ ሆነ ከተስማማሽ አራለች ለመታወቅ ብላ አዘገኛለሁ ትላለች። ፌክ ናቸው። ተቃለ ባካችቷቸው አትስማቸው። እኛ እንሻላለን ማለት እኮ እኛ ቤታችን ተደብቀ እንዲ ኪችን ውስጥ ተደብቀ ማድ ቤት ኪችን ውስጥ ና ምናም ተደብቀ እነሱ ዝም ብለው ኢንስታግራም ላይ ይወጣሉ። ልክ የሆነ ነገር ሲመጣ እንታ ያለ ቤተሴ ተደረቅ ይለናች ተደበቁ በሉልኝ ሪታ ብላቸዋች ተደበቁ አስበሳዮች በሉልኝ እ ሂት ማድ ምንም እነሱ አያርሱብኝም ቢጠምዱብኝም አያርሱብኝም። እና በሏቸው አታስመስሉ በሏቸው አታስመስሉ ምድር አስመሰለ በሏቸው አራ አለች ለመጠበቅ ብላኪ ያብሽ ውሃ ኦኬ ፀጉሬ የሰባበራለን ፀጉሬ ነፍ አመት ኑሬ ድንቃለኝ ብዙ ነሽ አመሰግናሉ። አ ሁላችንም ነፍ አመት ኑሩልኝ እናንተ ምንጉልኝ። እና ደግሞ አንድ መቶ አስገቡት ላይኩ መቶ ሰባ ሶስት ሰዎች አላችሁ ሁለት ሰዎች አራት ሶስት ሰዎች ላይክ አደረጉት። እኔ ፓውንድ እዚህ ጋር አስገቡ አላልኳቸው እዚህ ጋር ጫን እያረጉ ብር ነው የሚያስገቡት አስገቡ አላልኳቸው። በውስጥ አለልሽ አምስት ለትና እሻ ስሽ እሺ እንጣት እንጣት እና እንትን አድርጉት እንጣት እንጣት መቶ አስገቡት ላይ ነገር የለሽ የ የፀጉር የምተኛበት በኋላ አዎ የውሃላውን አስተናኔ ተናስተካኪላት ቃልዬ አሁን ታጥቤ ወጣ ፀጉሬ ይፖላል
ሆሮ ሆል ታጣው ይወርሽ ደርታ የሰራሁት የበሮሊና በኦሊቭ ኦይልና ኦሊቬራ ከሰራሁት እሱ እንደጠቀም ለብሱ በጣም ቁጥር መላኝ 102 ገባ። ሁላችሁም ወዳችኋለሁ፣ አመሰግናለሁ። ለአርቲስቶቹ እና ደርሱልኝ አታስመስሉ ወራጆች፣ ዩቲዩብ ደግሞ አትምቱ ወራጆች፣ ዩቲዩብ ለኛ ተውልኝ፣ አትምቱ ዩቲዩባችን ላይ ብሉ በሉልኝ። ለሚኪ ንገሩት፣ ሚኪ እንኳ በኢንቦክስ ነበር ችግር ስሱ ያሰራል። እነሱ እና ሚኪ ናማያቸ ነው አርቲስት ይባል አርቲስት ኪኪኪኪኪኪ ያለው ሚውጡት እና እላችኋለሁ አታሽቃቱ። እናንተ አርቲስት ነው ስትባሉ አታሽቃቱ፣ ዩቱበር ስትባሉ እንደዚህ ብላችሁ ለምን እኛ ነው እኮ እናንተ እኛ ምናል እኛ ነው የምናስደብራችሁ። እኛ እንዳኘ እንጂ የኢትዮጵያ ሕዝብ ዳይቋቸዋለ ዘበ ቴሌቪዥን ይታያሉ እነሱ። ኧረ መልሽ ጊዜ የማዲያት ያሳካካል የሆናችሁ የማዲያት የዛጎል የሰራታለ እና እሱን ተቀውላቸዋለሁ እና እንወድሻለን እግዚአብሔር ባክ። እኔም ወዳችኋለሁ ሁላችሁንም። በቃ ሰላም ሁሉልኝ አገሬ ልጆች እና እናንተ ግን ሁልጊዜ ለጥሩ ሁሉ ጊዜ ድምጻችን እናሰማ ሀገር ልጆች፣ መቼ እንሰማን የለም ግን ድምጻችን እናሰማ። እሺ፣ ያው እንግዲህ በሚቀጥለው ትሰማላችሁ። እንግዲህ በሚቀጥለው ደግሞ ነገር ተፈጥሮ ደግሞ ትሰማላችሁ። እንግዲህ ይወጣሉ ደግሞ እንደዛ የኢትዮጵያ መንግስት ይወጣሉ። አውቃቸዋለሁ በጣም ናፍቃቸው። በቃ ያሳክካል። ምንድን ነው ቀባሽ ሰዎች ኦሊቬራ እና የፀጉር ትሪትመንት እና የራሴ ቤት ውስጥ ማዘጋጀውን እንትን ዘይት ቀብቼ በቃ ወፋ ብያለላችኋለሁ። ሁላችሁም ወዳችኋለሁ። እኔ በቃ እንግዲህ አንድ ሰዓት ከምናምን እኮ ቆየሁ፣ አንድ ሰዓት ከሀያ ቆየሁ እኮ። ታዲያ ምን እንዳደርጋል ና ተይ እንጂ። እኔ ከዚህ በላይ ከቆየሁማ ተው ሌላ ነገር እናገራለሁ። ከመጠማመድ በፊት የሀገሬ ልጆችን ምን ታሰበላት ላሽ ልበላት እዚ ሀገሬ ልጆች እዚህ ሁላችሁ ትትመገት እንደሆነ ፕላስቲክ ሳለብስበት ከደረቀ ደግሞ በኋላ ደግሞ ለመታጠብ እንደ 110 ይገባለው። እስኪ 107 ነው 110 በቃ 110 አስገቡት። ላይ ካሉ ግን 110 አስገቡት በቃ 110 አስገቡት። አልወጣ እና ሌሎቹ አሁን ትዝ ካላችሁ ማለና ሰዎች በዶላር አደለ 100 ፓውንድ አስገቡት እና 200 ዶላር 300 ዶላር አስገቡት ነው ሚታ ይሁ ላይኩ 110 አስገቡት እና አልወጣ በቃ። ውሃ በስንት ጊዜ ልቀባ ብሽ ውሃ እንደ ፀጉርሽ ነው። ዲፕሪም እንደ ፀጉርሽ ነው። ምናልባት ሎፕ ውስጥ ከሆነ በየሶስት ቀን አንድ ቀን በየአራት ቀን አንድ ቀን ተጠቀሙ። ግን ፀጉርሽ ግን ኖርማል እና ወይ ደግሞ ሀይፖ ውስጥ ከሆነ ግን በቀን በቀን ትቀቢው ምንም ችግር የለውም እና እንደዛ እላችኋለሁ። በቃ ደግሞ እንዲሽ ደስ ይላል። ስታስኪያረችባቸው እነዚህ ዱቄቶች ነች እነዚህ ዱቄት ብቻ እነዚህ ዱቄታሞች እንጂ መጡብን ደግሞ መጡብን መንጀራችን መጡብን መንጀራችን መጡብን መንጀራችን መጡብን። ቲክታክ ትል ቲክታክ ላይ ግቢ እነሱ ናቸው ያሉት። ኢንስታግራም ላይ ግቢ በእንትን በሞኖፖል ይዘውታል። ፌስቡክ እንኳን የሚጎብቷቸው ዩቱብ ደግሞ ማን እንዳሳያቸው አላውቅም። አይ ልጅ ቢኒ አንተማኮ አይ በአንድ ሚሊዮን ብር ከኛል ፕሮፖዝ ሙሉ እኮ ትበላለህ እኮ ቀብዳቸዋለች። ያው ጊዜ ይልልቅ አልልቅም ጓደኛዬ ነገር ሰው ሁሉ አጃጅለ። አሁን ደግሞ ኢትዮጵያ ላይ ደግሞ ብር ያስገኛል ስላቸው አርቲስቶቹ ፊታቸው መድኒቱ እኛ ደግሞ እኛ ኢንስታግራምን ዘጠቅላቸው ፌስቡክን አንበጠቅላቸውም ገና ነው። ቲክታክ የሚባል መጥፋት ቲክታክ ደግሞ ምንም አይገኙበት መናቅብለን እዛ ቪዲዮ እየፈንዱበት አለ። የኢትዮጵያ ቴሌቪዥን በሆኑ ኮል ተቆጣጥሮታል። አዲስ አበባ ቲቪ እንዳትን ተቆጣጥሮታል። የራሳችን ዌብሳይት የለንና ዩቱበሮች ወይ እንሰባሰብና ዌብሳይት እንግዛና የዩቱበር ውስጥ ብለን ክፍታለን። ወደፊቱ የማይቀር ነገር ነው፣ እንከፍታለን። ምንም ችግር የለው። ግን እኔ አሁን ዩቱበር በዝቷል። አዳማጭ ማን ሊሆን ነው? እኔ ከትንሽ ጊዜ በኋላ እኮ እኔም እኮ አዳማጭ ደሆነ ማለት እኮ ሁሉም ዩቱበር ሆኗል። አሁን እንግዲህ አዳማጭ ነው የጠፋው። የሚያዳምጥ ያለ ዩቱብ መጡ ወይም አርቲስቶች መጡ እነሱ ትንሽ አዳምጣም ዘብሎ ነበር። ለምን እነሱ ይልቀልን ግን ስለሚያው ማለት ነው እና እነሱ በቴሌቪዥን የሚመጡት አሁን ደግሞ መጥቶብናል ዩቱባችን ላይ እና ከሁላችሁም ወዳችኋለሁ። ሌላ ጊዜ ገብቼ ባጫወታችሁ ይሻላል። የወደዳችን ሌላ ጊዜ እንጫወታለን ማለት ነው። በውሃ ማወቅ ይቻላል። አዎ ይቻላል። እና በቃ ሌላ ጊዜ እመጣለሁ እናወራለን። እና ለእኔ መልካም የስራ ሳምንት ይሁንልኝ፣ ለእናንተ ደግሞ መልካም የስራ ሳምንት ይሁንላችሁ፣ መልካም የመዝናኛ ሳምንት ወይ ደግሞ ታቅሶች ካላችሁ ደግሞ የእረፍት ሳምንት ይሁንላችሁ። እኔን ግን በጸሎታችሁ አስቡኝ። እና አሁን ነገ ወደ ተጠግረር እሄዳለሁ ማለት ስራ ማለት ተጠግረር ማለት አስራ ሁለት ሰዓት ቁሜ እመጣለሁ ማለት ነው።
እና ለዛ ዝግጅት ነው ጾሙን ተቀምጬ ምናምን ተቀጣው ብታወኝ እኮ ቦርሳዬን ተሸክሜ ሸክ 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 እያልኩ ወደ ስራ ማለት ነው። ከዛ ደግሞ እዛ ደግሞ በቃ ስስቅ ስጫወት ሰራውልና ደግሞ ከዛ ደግሞ ሆብ ደግሞ መጥቼ ደግሞ እንደፈረደብኝ አልቀራ ያለው እንቅልፍ ሄዳት በቃ እስኪ ለስስታ ኩር ስሪ እሰራለሁ። እሺ በቃ በቃ ወዳችኋለሁ። እሺ ሁላችሁም ያገሬ ልጆች በቃ ባባይ ላይክ አድርጉ፣ ሼር አድርጉ። ሪታ መታለች ብላችሁ ተናገሩ። ኑንዬ ቆይ እደውልልሻለሁ አንድ ጊዜ በቃ ባይ ባይ ቴንኪው ባይ